ተገልብጦ መኪና ውስጥ ናቸው ነው ሲገባ እንደው ነፍሳች ፍልቅ በዚህ በዚህ አንገታቸው ላይ ሳጥኑ ነው መታቸው ተቆልሎ ነበር እና ሹፌሩ ደግሞ የስድስት ወር ሹፌር ነው የኢተጌ አጎት የሆኑ ራስ ገብረወት የሚባሉ እሳቸው ሞተዋል እና ለቅሶ መሄድ አለብን ብለው ነው ይዘዋቸው የመጡት አልነገሯቸውም መጡ ጃኖ ውጭ ቆመን እንግዲህ ሲገቡ አይሮፕላኑ ሰላምታ እንሰጣለን ሁለቱ ካፕቴኖች ገቡ ትኩር ብላዩ ይንልስ ሳሰ ደርስ ቤተ መንግስት ለቅሶ በለቅሶ ምንም አልገባኝ ጳጳሱ ቀርበው መርዶ አረዷቸው ከዛ ወጡና ፎቁ ላይ ነው እየተንጎራደዱ ነው እዚያ ቆም ያለው እንዳጋጣሚ ጠብቅ አሽከር ሲፈልጉ የጠሩ እንደሆ ተብሎ አይ እግዜር አሉ ወደ እኔ ወደ ፈጣሪያቸው አልክድህ አሁን የምወደው ልጄን ትወስድብኝ አልክድህም DC-6 ነው አይሮፕላኑ አራት ሞተር ነው እና ሬሲፌ የምትባላለች ኢስተርን ኮስት ኦፍ ብራዚል እዛ አረፍን ቤንዚን ሞላን ብራዚሊያ ዋና ከተማ ሄድን ማታውኑ ትልቅ ባንኩዌት ነበር በጃንሆይ ክብር እዛ ላይ ተቀምጠን ሳለ በመካከሉ የአገሩ ፕሬዚደንት ኩቢሼክ ይባላሉ ጃንሆይን ከባንኩዌቱ ሆል ይዘዋቸው ወጡ ጦሩም እኛ ሁላችንም እናውቀው ይሄን በቃ ጦር ሰራዊት ሊገለብጥ ነው ጃና ስለሌሉ መንግስት ሊገለብጥ ነው አሉ በቃ እንግዲህ ሁሉም እየተዘጋጀ ምን እያለ ጦር ሰራዊት ሊወገን ነው እንቅስቃሴ የተደረገ የጃናን መንግስት ለመደገፍ አዎ ለቀኛ ነበር ነው ሃይለሴላሴ Emperor of Ethiopia once again occupies the focal point of world interest. When he arrived in Ghana early this month on a brief state visit, nothing was further from the mind than a revolution attempt in his country. Now, conspirators in his capital have tried to overthrow him. Crown Prince Asfar Wasson, who in the present coup d'etat was reported to have been made emperor in his father's place. The Crown Prince was compelled, say his friends, to obey the handful of revolutionaries and to be declared Emperor of Ethiopia. ከዛ ጃንሆይ ምንድን ነው ፕላኑ አሁን ሀገሩ እንደሆነ የሆነ ሽብር ላይ ነው ያለው ሰዎች አይ እኛ እናንተ የሰማችሁትን ብቻ ነው የምናውቀው አዲስ ነገር የሰማነው ነገር የለም ለማንኛውም እኛ ወደ ሀገራችን መመለሳችን ነው እና ብለው ሲናገሩ ሁሉም እየሮጠ ወጣ ኃይለሥላሴ is going back in Portland. ኋላ ከዛ ተነሳና ወደ ስንመጣ አዲስ አበባ ኮሙኒኬት አረጉ ኢንፎርሜሽን መስጠት ጀመሩ ከዛ ኢንፎርሜሽን ሲሰጥ እነማን ናቸው ነው መንግስቱ ነው አይ ገርማሜ ነው አይ ከወንድሙ ጋር አረ አረ ወርቅነህም አለበት አሉ የት ወርቅነህ ወርቅነህ ገበየሁ እኛ ወርቅነህ አዎ ወርቅነህ ገበየሁ አሁልቁና ብቻ በጆሮ ማዳመጡት ነው ወደ ኋላ ሄዱ በቃ በሱ ነበር እንትን ብለው አደራ እንትን ብለው ሰጡ ጃኖ ይመጣሉ በሰዓት ተባለ በሰዓት እዮቤልዩ ቤተ መንግስት ሄድን እዮቤልዩ ቤተ መንግስት ተቀበሏቸው ሲመጡ እኔ ሻይ የሚያቀርቡላቸው Your Imperial Majesty, what were the aims of the rebels? ቀደም ሲል ሲንከባለል የመጡ ፕሮብሌሞች ብዙ ነበሩ። ኃይለሥላሴ ኢትዮጵያን
ወደ አዲሱ ስልጣኔ ለማምጣት ህልም ነበራቸው። የሚሰሩትም ልጅነታቸው ጀምሮ ይሄንን ነው። እሳቸው የትምህርት ማስፋፋት ህልማቸው እና ስራቸው እየቀጠለ ሄደ። ምንድነው ይሄ የፈጠረው? አፄ ኃይለ ሥላሴ አስተምረው እንደኛ ያሉ ሰዎች ከኛ በኋላ ደግሞ ሌላም ትውልድ ሲመጣ ስለ ኢትዮጵያ ለውጥ መሰረታዊ የሆኑ ጥያቄዎች የሚጠይቁ ሰዎች ተፈጠሩ። አፄ ኃይለ ሥላሴ ለኢትዮጵያ ያወጣሁላት የሰራሁላት ስራ በቂ ነው የሚሉ ሰዎች ብዙ ሰርተዋል። ደግሞ በእውነት ግን እሳቸው ያስተማሯቸው ሰዎች ከስር ከስር እርስዎ የሚሰሩት ስራ በቂ አይደለም፣ ኢትዮጵያ ከዚህ በተሻለ ፍጥነት መሰልጠን ትችላለች፣ እንደውም እርስዎ ነዎት አሁን የልማት እንቅፋት የሆኑት የሚል ትውልድ መጣ። እሳቸው የፈጠሩት ትውልድ ማለት ነው። ልክ 6 ሰዓት ሲሆን ችሎት፣ ከዛ 7 ሰዓት ይመጣሉ፣ ምሳ ይበላሉ። ሁልጊዜ ብቻ አንድ ማንካ ነው ማንሳት ያለባቸው። እንዲች ብለው አንስተው የሚመቃቸውን ለውሻቸው ጥለው ለሚመቃቸውን እንዲች ጎርሰው አሁን ለውሻቸው ምሳ በልተው ያርፋሉ። ከዛ ደግሞ ሽርሽር ይካሄዳል። ሽርሽር ማለት እንግዲህ ስራም ነው። እሳቸው መጎብኘት ይወዳሉ። ፋብሪካ፣ ትምህርት ቤት፣ ሐኪም ቤቶች፣ ምን ተሰራ፣ ምን ተደረገ፣ አዲስ መንገድ ምን ወጣ። ስለዚህ እኛም አብረን እንሄዳለን። ዩኒቨርሲቲ ኮሌጅ ሆነን የመጀመሪያ ጊዜ ጋና ነጻ ሆኖ ኳሜ ንክሩማ ዩኒቨርሲቲ ኮሌጅን ሊጎበኙ ሲመጡ ናቹራል ልብሳቸውን ነው ልብስ የመጡት። ሳቅን በጣም ተማሪዎቹ። እንዴት አንድ የአንድ ሀገር ፕሬዚደንት እንዲራቁቱን ሆኖ እግሩን እያሳይ በነጠላ ጫማ ይመጣል ብለን እንደው አልገባ። በእውነቱ ቫሊዩ አልሰጠንም፣ የካልቸራል ቫሊዩ የያገሩን እዛ ድረስ ማቹር አልሆንም ነበር። ፕሮብሌማችን ለረጅም ጊዜ አይሶሌትን ነበረች ኢትዮጵያ ከአፍሪካ ተለይታ ለብቻዋ። ጣጣው የእሷ ችግር የራሷ ችግር ብቻ አይመስለን ነበረ። እና አፍሪካ ውስጥ ከገባ ነው በ1963 አፄ ኃይለ ሥላሴ ወደ አፍሪካ ጎትተው ስላስገቡ ነው። የብሪቲሽ ሶማሌላንድ ፓርሊመንት አባሎች እኔ ሀረር ሲሄድ የሴኩሪቲ ማን የደህንነት እንትን ነበርኩና መጥተው አሁን የእንትኖች የሚመክሩን እንግሊዞች ከሞቃዲሾ ጋር አንድ ሊያደርጉ ግሬተር ሶማሊያ ብለው አንድ ሊያደርጉ ነው ሲሆን አፋርም ይሳንም ሁሉ ቀላቅለው እኛ ይሄን አንፈልግም እርዱንና ነጻ ስንወጣ እኛ ተገንጥለን እንትን እንላለን። ይዣቸው መጣሁ አዲስ አበባ። ጃንሆይ ጋር ስናቀርባቸው ሀሳባቸው ጥሩ ነው፣ የእኛ ሀሳብ ኢትዮጵያ አሁን የምትሉት የእንትና የእንግሊዝ ሶማሌላንድ አይደለም፣ የኢትዮጵያ ግዛት ከዚህ ነጭ አባይ ከታች የህንድ ውቅያኖስ ነው ዱሮ አባይ እንትናችን። ግን ይሄ አይደለም አላማችን። የእኛ አላማ በሙሉ አፍሪካ ነጻ ወጣ፣ አፍሪካ አንድነት ልክ እንደ አሜሪካና እንደ እንትን አንድ አገር እንድትሆን ነው። ያን ጊዜ ነው ኃይል አግኝተን ከነጮች አሁን በቅኝ ግዛት ከሚገዙን እንትኖች ሁሉ ነጻ ወጥተን ከብረን ራሳችን እንችለን የምንሄደው። 96 ወር ውጭ ጉዳይ እንደገባው የመጀመሪያ እኔ አጀንዳ አድርጌ ያዝኩት ምንድን ነው ኢትዮጵያ የበለጠ ከአፍሪካ ጋር አይደንቲፋይ የምትሆንበትን መንገድ መፈለግ አለብን ነው። እና ለጃንሆይ ስነግራቸው እኛ ጃንሆይ ጣሊያን ኢትዮጵያን በወረረ ጊዜ እዛ ሊግ ኦፍ ኔሽንስ ብቻውን ነበር የጮኸው። የኢትዮጵያ ጥረት ምንድን ነው? ያ ጊዜ እንዳይደገም። Monsieur le Président, Monsieur le... Ya bichinyinet, ya loneliness, indegena inday fetta maregalebet. Lezio mindinno, nya amarajachin. Karabuch gara linnon anchil. ከአውሮፓዎች ጋር ልንሆን አንችልም። የእኛ ናቹራል እንትናችን ፎል ባክ ፖዚሽን አፍሪካ ነው እና ከአፍሪካ ጋር እንትን ማድረግ አለብን፣ በዚህ መግፋት አለብን እና ይህንን ያምኑበታል ወይ?
የኔ ማመን አይደለም አንተ ታምንበታለህ አሉኝ። እኔማ አመኘበት ነው። ጋስ ካመንክበት ጓሄድ በዛን ጊዜ የነበሩት አፍላ ጉዳዮች በአፍሪካ ላይ ባንድ በኩል የሞንሮቪያ ግሩፕ የሚባሉ ነበሩ፣ በሌላ በኩል ደግሞ የካዛብላንካ ግሩፕ የሚባሉ ነበሩ። እነኚህን ሁለቱን አስታርቆ ባንድ ስብሰባ ላይ አገናኝቶ በወቅቱ የነበረውን የአፍሪካን ችግር መፍታት ነው። ሁለቱ ከመተለይ ውስጥ ቡድን ያሉት ካዛብላንካ እና ሞሮቪያ ግን ያለው እርስ በራሳቸው ስላልተስማሙ መውጫ ይፈልጉ ነበርና ሁሉም እንመጣለን አሉ። ስብሰባው የሚጀመረው ቅዳሜ ቀን ነው። ቅዳሜ ይውላሉ፣ እሁድን ይውላሉ። እሁድ ንጋቱ ላይ ወደ 10 ሰዓት ከሌሊቱ ከንጋቱ ሲሆን ነው መፈረም የሚጀመረው። በየተራ ያንዳንዱ እየተነሳ ይፈርማል። የጃንሆይ ተራ በሚመጣበት ጊዜ በዚህ ጊዜ የሳቸው አቋም፣ የሳቸው አጥራቆት፣ የሳቸው እህል ሳይቀምሱ ይህን ያህል አብሬ በመቆየቴ የተነሳ ጃንሆይ ከምን ጊዜም ይልቅ ድል አድራጊው ንጉሳችን ይኖርልን ለክብራችን ብላ ኢትዮጵያ መዘመር ያለባት ገና ዛሬ ነው አልኳቸው። የዚህን ጊዜ እዚህ አየት አረግን የጧት ድምፅ ነው። እንዲህ በውስጥ ይመቱኛል፣ እንዲህ ይመቱኛል። ሂድ ወስላታ፣ ድሉ የእግዚአብሔር ነው ይሉኛል። ኦሪንታል የሚባሉት ግብጽ፣ ኢትዮጵያ፣ ሶሪያ፣ አርሜኒያ እና የህንድ ቤተክርስቲያን። እነዚህ አምስቱ አንድ ነን በእምነትም በስርዓትም በምንም በቋንቋ በስተቀር እና ግን ተለገናኝተን አናውቅም። እኔ ንጉሠ ነገሥት ኦርቶዶክስ የተባሉት ኦሪንታልም ኢስተርንም አንድ መሆን አለባቸው፣ ኃይል ይኖራቸው። ለመገናኘት እነሱ አይችሉም። ምክንያቱም ያ ቢጠራ እንዴ ሱናን ነው ብሎ አይሄዱም፣ ያን ቢጠራ ሊያኛው አይሄድም እና እኔ ልጥራ ብለው አሰቡ እና ሁለቱንም ኦርቶዶክሶች ጠሩ። ሲጠሩ የኢስተርን ኦርቶዶክስ ዋናው ሰብሳቢያቸው የቢዛንቲኑ ነው ቁስጥንጥንያ ያለው ነው። እሱ በአንድ ነገር አመካኘ። ሌሎቹ ደግሞ ልንመጣ እንችል ነበር፣ ግን ዋናችን እሱ ስለሆነ እሱ ካልመጣ እኛ አንመጣም ሲሉ፣ የቡልጋሪያው እነሱ ጋር ብዙ አይስማማም እና እኔ እመጣለሁ እያለ ለብቻው። በዚህ ጊዜ ጃንሆይ አይ እናንተንስ አለያይም፣ የበለጠ ልዩነት ለመፍጠር አልነበርም ለአንድነት ነበር እና እነሱ ካቆዩ በሌላ ጊዜ ይሆናል አንተን ቆይ ብሎ መለሱት እንጂ እሱ ለመምጣት ፈቅዶ ነበረ። አሁን ግብጾች፣ አርመኖች፣ ሶሪያዎች፣ ህንዶች ናቸው ተጠሩ እና ትልቅ ዝግጅት ነበር። በእውነት በእኛ በኩል ለሁሉም ጉባኤ ቸርማን አቶ አበበ ረታ ሆኑ። እዚያ ሆነ ንጉሠ ነገሥቱ ጥሩ መክፈቻ ሰጡ። ዛሬ የጠራናችሁ እኛ ልናስተምር፣ እኛ ልንናገር፣ እኛ እንትን ልንመክር አይደለም። ቦታውን ብቻ ልንሰጣችሁ ነው፣ አገራችሁ ነው፣ ምከሩ፣ ተዘከሩ ብለን በዘለ ዝግጅት ነው የጠራናችሁና አንድነታችሁን ግለጡ።
እና ህዝብ በሚቀበለው መልክ አንድ ቤተክርስቲያን ለብቻ አንድ ቤተክርስቲያን ለብቻ ለማሻሻል ትልቅ ያስቸግራልና አንድ ሆናችሁ እንድምከሩ ብሎ በእውነት ጥሩ ንግግር አደረጉ። ሶስት ቀን ጉባኤ ነው። በመጨረሻው ዲክሌር አደረጉ ጥሩ አንድ ጽፈት ቤት አቋቁመን በህብረት እንሄዳለን የሚል ቀዳማዊ ኃይለሥላሴን የኦርቶዶክስ ቤተክርስቲያን ፕሮቴክተር ወይም ዲፌንደር አድርገው ሰይመው ተለያዩ። ባህር ዳር አካባቢ ወባ ህዝብ ጨረሰ። ገንዘብ ተመደበ። ያንን ለወባ መድኃኒት መግዣ ይሁን ወይንስ ለትምህርት ቤት እናውለው ተብሎ ከፍተኛ ክርክር ሲደረግ እርሳቸው ለመድኃኒቱ በተቻለ ያህል ትንሽ እንስጥ፣ ወባ ማጥፊያ ድርጅት ይስፋፋ፣ ግን ትልቁ መድኃኒት ትምህርት ቤት ማቆም ነው ብለው ሜዲካል ስኩል የሐኪም ቤት ጎንደር እንዲፈጠር አደረጉ። ምንድነው እንግዲህ ሌላ ገበሬው እንዳይከፍል በጣም ምስኪን ነው ገበሬው። ከገበሬው ሊመጣ ይችላል። ነጋዴው ደግሞ ምን ያምጣ? ለማን ይሸጥ አምጥቶ? ህዝቡ ድሃ ነው አይደለም? ወደ ውጭ ሀገር ልክ ነው የምንሸጠው። ያው ትንሽ ቡና፣ ትንሽ ቦሎቄ፣ ትንሽ ኑግ፣ ትንሽ ቆዳ፣ ይሄን ነው የምን ወደ ውጭ ልቀርም። ከየት ይመጣል ገቢው? የሚፈለገው እድገትና የነበረን አቅም ተመጣጣኝ አልነበረም። ትምህርቱ የተወሰነው የትምህርት ታክስ ላይ ነበር። የትምህርት ታክስ በመሬት ላይ የተመደበ ነው እና ከገበሬ የተገኘ ገንዘብ ትምህርትን ያካሄዳል ማለት አስቸጋሪ ነገር ነው። ስለዚህ ከውጭ እርዳታ ማግኘት ነበረብን። ናይል ቤዚን የሚል አጠቃላይ ጥናት በአሜሪካ ነው የተካሄዱ ስለነበረ በዛው በቤዚን ውስጥ ከታወቀ መለሰኛ ጣቢያ ፍንጫ ላይ እንዲሰራ የእነሱ ሀሳብ ነበር። መብራት ኃይል ኮንሳልታንት ቀጠርን፣ ዲቴይል ፊዚቢሊቲ ስታዲ እንዲያደርግ። በዩኤስኤድ ገንዘብ ወደ ትዝ እንደሚለኝ 70 ሚሊዮን ገደማ ያወጣል ተብሎ ነበር እንትን የተባለው። ሶስት ጊዜ 70 ሚሊዮን ሁሉም ኮንትራክተሮች አንድነት ላይን አፕ ያደረጉና በጣም ውድ ገንዘብ ጨረታ መጣ። ይሄ እንዴት ሊሆን ይችላል ተባለ። ወደ አሜሪካን መጣን። ኮራቶ ለማን እንዳጋጣሚ እዚሁ ነበሩ፣ የገንዘብ ሚኒስትር ናቸው። መጀመሪያ የዩኤስኤድ ሄድን፣ ሁኔታውን አስረዳን። የዩኤስኤድ ዳይሬክተር አዝናለሁ፣ እኛ ተጨማሪ ብድር መስጠት አያቅተንም፣ ነገር ግን የኢትዮጵያ ሕዝብ ደግሞ ያልሆነ ሸክም መሸከም የለበትም፣ ዓለም ባንክ ሂዱ። ማክለማራ እንደ ብዬና ማክለማራ ጋር ሄድን፣ በአጠቃላይ አስረዳን። ማክለማራ ስልክ አነሳ። በስድስት ወር ውስጥ ለቦርድ እንዲቀርብ ብሎ ትእዛዝ ሰጠ። አስታውሳለሁ፣ ይህ ፍንጫ ወለጋ ያለው እሱ በሚሰራበት ጊዜ ከዓለም ባንክ 60 ሚሊዮን ብር ተፈቀደ። 60 ሚሊዮን ብር ተፈቅዶ ይህን እንድናሳልፍ መጀመሪያ ብድር ሲመጣ መምሪያ ነው የሚቀርበው፣ የህዝብ እንደራሴዎች ነው የምንቀርበው፣ መወሰኛም አይቀርብም። ቀረበል ሲቀርብ ምን የሚሉ ጃኖ የጠላቶች እኮ የዛን ዜ እኮ አሉ በእሳቸው በዘመን የእሳቸው ሽማምንቶች እሳቸው የሾሟቸው። እኔ አሁን አንዱ ባለስልጣን መጥቶ አነጋግሮኛል፣ ይሄ ገንዘብ ተግባር ላይ አይውልም፣ ጃንሆይ ከሚኒስትሮቻቸው ጋር ተካፍለው ነው የሚበሉት፣ አትቀበሉት ብሎ መጥተው ለሊት ለሊት እየመጡ ነገሩናል። እኛ ገና ህባል ሀገር ተመርጠን የመጣንን ሁሉ ነገር ያበረግገናል፣ ጠለቅ ብለን አላወቅንም። እውነት መስሎን አንቀበለውም አለ። አንቀበለው ሲል ጠቅላይ ሚኒስትሩን ወክሎ አስረጅ ሆኖ የመጣው ታደሰ ያይቆ ይባላል። እረ ጌቶቼ እንደዚህ አይደለም፣ ይህ እኮ ለሀገር የሚጠቅም ነገር ነው። ይህ እኮ ለህዝብ የሚጠቅም ነገር ነው። ይህ እኮ ለኢትዮጵያ የሚጠቅም ነገር ነው። እንዴት እንዲያው ዝም ብላችሁ እንዲያው በአንድ ጊዜ ጠለቅ ብላችሁ ነገሩ ሳትመረምሩ? ይህንን ብድር ለማግኘት እኮ ኢትዮጵያ ስንት ድካም አድርጋለች፣ ስንት ለፍታበታለች፣ ስንት ጊዜ ተነጋግራበታለች። ይህን ለማስፈቀድ ኢትዮጵያ ስንት ገንዘብ ወጪ አድርጋ ሰራተኞቿን እየላከች ሚኒስትሮቹን እየላከች በብዙ ድካም የተገኘ ነው። ባካችሁ በጥንቃቄ ተመልከቱ ትሎ ለመኑን። አይደረግም አለ። ማንም መለስ መሆናቸውን ካወቁ በኋላ ለጃንሆይ ነግረው ደብዳቤ ተጽፎ በጣለን። ደብዳቤው ምንድን ነው የሚለው? ይሄን ነገር ለማግኘት በብዙ ድካም ያደረገ የተገኘ ነው፣ በብዙ ልፋት የተገኘ ነው። ለሀገር ጠቃሚ ነው እና አስቡበት፣ እንደገና እስቲያ እዩት
ብቻ አትምጥል እኔ ተናግሬያለሁ ዛን ቀን በፓርላማው ቆሜ 250 ነን ፓርላማው ከኢትዮጵያ ተመረጥ ነው እስቲ ይሄንን ምክንያት አድርገን ወሬ ሰምተን አንቀበልም ከምንል ጃንሆይ በደል አድራጊነት ከመጡ ጀምሮ እስካሁን ድረስ ኢትዮጵያ ስንት ገንዘብ ተበድራለች የተበደረቱን ገንዘብ ያምጡልን ያ ገንዘብ ደግሞ ከምን ተግባር እንደዋለ ደግሞ እንጠይቃለን መጀመሪያ ብድሩ ሲምጣልን ብለን ሐሳብ አቀረቡ ብዙዎችም ደጋፊ አገኘው በድምጽ ብልጫ አለፈ በሰራት ቀን ሰርተው አመጡ ኢትዮጵያ በጌታው ቀን ይዛ እንደዚህ 300 ሚሊዮን የነበረ ባለሳሳት ወደ 750 ሚሊዮን እንደዚህ ብድር የተበደረው ያንን ስናይ ደግሞ አሁን ህዝቡ ደግሞ እሪ ያለ ይህ ገንዘብ ምን ገባ ጃኖ ይጠሩን ሄርለ በሙሉ የእናንተ ጥያቄ ትክክል ነው በሉ አሁን በመንግስት ኪሳራ በአይሮፕላን ቢከበት በአይሮፕላን በመርከብ ቢከበት በመርከብ በኪና ቢከበት በኪና እናንተ ተከፋፈሉና ይሄን ብድር በተመለከተ ትምርት ቤት የተሰራበትን ሆስፒታል የተሰራበትን ተዝርዝሮ ይሰጣችሁና ሄዳችሁ ይዩ ሄዳችሁ ተመልከቱ የተሰራው ሁሉ ሄዳችሁ ይዩ አሉና ዘዙ ስንለያይ እዚህ ስንሄድ አኪ ቤቱ ስንት ክፍል እንደተሰራ ስንት ሰራተኛ እንደተቀጠረ በትምርት ቤቱ ስንት ተማሪ እንደያዘ ስንት ክፍል እንደያለ በፋብሪካ ቤቱ ስንት ሰራተኛ እንደያዘ ስንት ገንዘብ እንደወጣበት ይሄ ሁሉ ለቅመና አመተናል ለቅመና አመተን ገንዘቡ ይወጣውንም ያለውንም የሰራተኛም የተቀጠረው ስናይ እንዲያውም ያን ገንዘብ አልበቃ ብሎ ከኢትዮጵያ መንግስት የተሟላ እንኳን ሊበላ እንኳን ያን ህብድር የመጣውን ሊበላ የኢትዮጵያ መንግስት እየደጎመ ያሰራው ሁሉ በሂሳብ አመጣ ሂደን ከይቅርታ ጋር ተቀበለናል አላችሁ አስራ አንድ ሰዓት ሲሆን ያኔ በመኪና ይወጣሉ ከተማውን ይዞራሉ ልክ ያኔ የሚሄዱበት ሁሉ ሰው ስለሚያ ጋቤት ባው አቤት አቤት ልክ ልብሱ ያልቀና መሬት ላይ አንጠፋ ደሞ መሬት ላይ ሀገራችን አንድ ሰው መሬት ላይ ካንጠፋ ተራምደህ ልትችል አትሄድም መኪናው ቆመው መስኮቱ ተከፍቶ ወረቀቱ ይወጣል ይሄዳሉ ከዛ እንደገና ሄደው አንዳንድ ነገሮች አነባበው ራትም ሁለት ሩብ ይቀመጣሉ። ምን ወሰን አለው ኢትዮጵያዊ ዜጋ መሆን ትልቅ የማይገኝ ክብር ነው። ለምሳሌ ህንዶች አሜሪካን ሀገር ለመግባት 5 አመት ኮታ አለ። የነሱ ኮታ 5 አመት ወደፊት ተሞልቷል። ስለዚህ ህንድ የተባለ ሁሉ እቺ ክፍ ሴትዮ ከዛ እስክትወጣ ድረስ አማርኛውን ያጠና ያነበበ የጻፈ ቆንጆ ጽፈት ያረገ መቶ ዜግነት ይቀበልና የኢትዮጵያ ኮታ አንድ ኢትዮጵያዊ እስከ 1966 የአሜሪካን ሬከርድ አሁንም ቼክ አድርጌያለሁ አንድ ኢትዮጵያዊ አሜሪካን ሀገር የገባ ወይም ገብቶ የነበረ ተማሪ እዛ መኖር ያስጡኝ ብሎ የተቀመጠ የለም አንድ የርሻን ውጤት ለሚድል ኢስት ለመሸጥ ለዩሮፓ አይደለም ለሚድል ኢስት ለመሸጥ ይችላል ለጃፓን ለመሸጥ ይችላል ከዚያ ነው ኢትዮጵያ ገብ የሚገኘው እንጂ ከሌላ ወርቅ የለንም ዘይት የለንም ጋስ የለንም በዶማ በመፈር አርሰን ምን ጊዜ ምራታችንን ልንችልና ለውጭ ለመሸጥ አንችልምና የኢትዮጵያን እርሻ መካናይዝ ማድረግ አለብን እና በሳቸው ጊዜ ብዙ ትልቅ እርሻም የመንግስት እርሻዎች ተጀመሩት አዋሳ እንግዲህ ነው አባድሬ ተጀመረ እንግዲህ ነው ትልቅ እርሻዎች ተጀመሩት ኦማራ እንኳን ጀምረዋል ታቱ ኢንሽቲቭ ነው ያን ቴክኖሎጂው አሁን የእርሻው ልማት በጣም ከፍ እያለ ሲሄድ የመሬት ይዞታው ሲስተም ስላልተለወጠ ብዙ ችግር ተፈጠረ ብዙ ሰዎች ተፈናቀሉ በተለይ አሩሲ ላይ ስንትና ስንት ሰው ነው እንትን ያለው ችግርም አለ ችግሩን ለመፍታት ግን በስርዓቱ መሆን ነበረበት ምናልባት ቀለማስላሴ ድሮ የነበሩት ተራማጅ የነበሩት ርስት ላይ በሚመጣበት ጊዜ ደግሞ በሌሎቹ በኩል የሚመጣ ባለማሎቻቸው የሚመጣ መከራ አለ ያማገናዘብ አለ ጧት የመከሩትን ከሰዓት በኋላ ይለውጡታል ሚኒስትሮች ምክር ቤት የወሰነውን እዛ ሄደ ይለውጡታል የመሬት ሚኒስትር ለምሳሌ ህጉን ወስዶ ፓርላማ በሚከራከርበት ጊዜ ባለማሎች በጎን ሄደው የለም ይሄ ምክር አይበጅም ብለው ከምክር ቤቱ እንዲወጣ ይደረጋ ለምን ነው እንግዲህኛ ምን ለነበረው ቢደረግ ኖሮ
ከራማ ስላሴ መንግስት ኃይለ መንግስት መጨረሻ ላይ ለመንግስቱ ሲመጡ ምንድነው የሚተችባቸው የነበረው ትችት? ትልቁ ቆይ መሬት ጉዳይ ነው። ያ ነገር ቢስተካከል ይችሉም ነበር፣ ቢስተካከል ይሄ ነገር ባልመጣ ነበር። ግንማ ካሪው ብዙ ነው፣ ባለጥቅሙ ብዙ ነው፣ እድሜም መጥቶባቸዋል። አንዲት ሴት ወይዘሮ ነበሩ፣ ባላባት ልጅ ናቸው። እንዲሁ የመሬት አበል ጉዳይ ተነስቶ አልፎ አልፎ ይልቅ ካበሉ ለምን ባለርስት አይሆንም ገበሬው ብለን ስንተችኛ ይናደድ ያሉ መሳፍንትና መኳንንቱ ይናደዱና እች ሴትዮ የራስ ማንት ልጅ ናቸው ተነስተው እንዴ እናንተ እኮ አታውቁትም እንጂ መሬት እኮ እንዲሁ የተገኘች አይደለችም። የኛ አያት ቅድመ አያቶች እኮ አጥንታቸውን ከስክሰው ደማቸውን አፍሰው ዘምተው እኮ ያቆዩን እንጂ እንዲሁ መሬት እኮ ተሰጠን አይደለም ብለው ይተቻሉ። ኋላ ምናልባት ሰምታችሁ ይሆናል ሻለቃ አድማሴ ዘለቀ የሚባል አማካሪ ነበር። እሱ ምን ይላቸዋል? አይሜቴ ይህን ዘፈነውን ዛሬም አልተውትም። አጥንቱን የከሰከሰው ደሙን ያፈሰሰው ህዝቡ ነው እንጂ የእናንተማ አባቶች የእናንተማ አያት ቅድመ አያቶች ጦር ሜዳም አይተው ያውቁም። ዘመቻ ብለው ያዛሉ፣ ሰራዊቱ ተነስቶ ይዘምታል። እሳቸው ግን አረንጓዴ ድንኳን ውስጥ ሆነው ጠጅ እየጠጡ እጭን ገረዳቸው ጋር ይላፉ ነበር እንጂ አንድም ጊዜ ጦርነት አላዩም። ደሙ የፈሰሰው የዘሄድ ሀው ነው የዘማችሁ ግን ሲመለሱ አጥንታችን ተከስክሷል፣ ደማችን ፈሷል እያላችሁ ያንን ደሞ የፈሰሰውን ቀምታችሁ በኃይል ብቻ ይዛችሁታል። ወጣቱ ደግሞ በዚህም ጊዜ መሀል ላይ ደግሞ አዲስ ኃይል ሆኖ በሚመጣበት ጊዜ እርሱ ደግሞ የሀገሩን ሁኔታ አውቆ በሀገሩ ችግር ላይ ለሀገሩ ችግር መፍትሄ ለማምጣት የሚያስበው አመለካከት ሌላ ነው። መሬት ላራሹ ነው የሚለው። ይሄ በዛን ጊዜ ብዙዎች ባለርስት ሆነው ይዘዋል የሚባሉት የተወሰኑ ናቸው። የተወሰነው ሁኔታ ነው፣ ግን መላው የኢትዮጵያ ችግርም አልነበረም። ቀዳማ ስላሴ ቢፈልጉ ይህም መፍታት ይችሉ ነበር፣ አልፈቱትም። አንዱ እንግዲህ የሚተቸው በሳቸው መንግስት ላይ ይህን ሊፈቱ ሲችሉ አልፈቱትም። ስለምን? ራሳቸው ባለርስት ናቸው። ማክለማራ ጋር ሄደ፣ በአጠቃላይ አስረዳን። ማክለማራ ስልክ አነሳ። በስድስት ወር ውስጥ ለቦርድ እንዲቀርብ ብሎ ትእዛዝ ሰጠ። አስታውሳለሁ፣ ይሄ ፍንጫ ወለጋ ያለው እሱ በሚሰራበት ጊዜ ከዓለም ባንክ 60 ሚሊዮን ብር ተፈቀደ። 60 ሚሊዮን ብር ተፈቅዶ ይሄን እንድናሳልፍ መጀመሪያ ብድር ሲመጣ መመሪያ ነው የሚቀርበው፣ የህዝብ እንደራሴዎች ነው የምንቀርበው፣ መወሰኛም አይቀርብም። ቀረበል ሲቀርብ ምን የሚሉ እጃ ነው የጠላቶች እኮ የዛን ዜ እኮ አሉ በእሳቸው በዘመን የእሳቸው ሽማምንቶች እሳቸው የሾሟቸው። እኔ አሁን አንዱ ባለስልጣን መጥቶ አነጋግሮኛል። ይሄ ገንዘብ ተግባር ላይ አይውልም፣ ጃንሆይ ከሚኒስትሮቻቸው ጋር ተካፍለው ነው የሚበሉት፣ አትቀበሉት ብሎ መጥቶ ለሊት ለት እየመጡ ነገሩናል። እኛ ገና ህባል ሀገር ተመርጠን የመጣንን ሁሉ ነገር ያበረግገናል፣ ጠለቅ ብለን አላወቅንም። እውነት መስሎን አንቀበለውም አለ። አንቀበለው ሲል ጠቅላይ ሚኒስትሩን ወክሎ አስረጅሁ ነው የመጣው። ታደሰ ያይቆ ይባላል። እረ ጌቶቼ እንደዚህ አይደለም። ይህ እኮ ለሀገር የሚጠቅም ነገር ነው። ይህ እኮ ለህዝብ የሚጠቅም ነገር ነው። ይህ እኮ ለኢትዮጵያ የሚጠቅም ነገር ነው። እንዴት እንዲያው ዝም ብላችሁ እንዲያው በአንድ ጊዜ ጠለቅ ብላችሁ ነገሩን ሳትመረምሩ? ይሄንን ብድር ለማግኘት እኮ ኢትዮጵያ ስንት ድካም አድርጋለች፣ ስንት ለፍታበታለች፣ ስንት ጊዜ ተነጋግራበታለች። ይሄን ለማስፈቀድ ኢትዮጵያ ስንት ገንዘብ ወጪ አድርጋ ሰራተኞቿን እየላከች ሚኒስትሮቹን እየላከች በብዙ ድካም የተገኘ ነው። ባካችሁ በጥንቃቄ ተመልከቱ ትሎ ለመኑን። አይደረግም አለ። ማንም መለስ መሆናቸውን ካወቁ በኋላ ለጃንሆይ ነግረው ደብዳቤ ተጽፎ መጣለን። ደብዳቤው ምንድን ነው የሚለው? ይሄን ነገር ለማግኘት በብዙ ድካም የተገኘ ነው፣ በብዙ ልፋት የተገኘ ነው፣ ለሀገር ጠቃሚ ነው እና አስቡበት፣ እንደገና እስቲ እዩት ብጭናት የምትለው እኔ ተናግሬያለሁ። የዛን ቀን በፓርላማው ቆሜ 250 ነን ፓርላማው ከኢትዮጵያ የተመረጥ ነው። እስቲ ይህንን ምክንያት አድርገን ወሬ ሰምተን አንቀበልም ከምንል ጃንሆይ በድል አድራጊነት ከመጡ ጀምሮ እስካሁን ድረስ ኢትዮጵያ ስንት ገንዘብ ተበድራለች? የተበደረቱን ገንዘብ ያምጡልን። ያ ገንዘብ ደግሞ ከምን ተግባር እንደዋለ ደግሞ እንጠይቃለን። መጀመሪያ ብድር ውስጥ ይምጣልን ብለን ሀሳብ አቀረብኩ። ብዙዎቹም ደጋፊ አገኘሁ። በድምፅ ብልጫ አለፈ። በሰባት ቀን ሰርተው አመጡ። የኢትዮጵያ በጀት ታውቃለህ? የዛን ጊዜ 300 ሚሊዮን የነበረ ባለሳሳት ወደ 750 ሚሊዮን እንደዚህ ብድር የተበደረው። ያንን ስናይ ደግሞ አሁን ህዝቡ ደግሞ እሪ ያለ ይህ ገንዘብ ምን ገባ? ጃኖ ይጠሩን ሄርን በሙሉ የእናንተ ጥያቄ ትክክል ነው በሉ፣ አሁን በመንግስት ኪሳራ
በአይሮፕላን የሚከብት በአይሮፕላን፣ በመርከብ የሚከብት በመርከብ፣ በመኪና የሚከብት በመኪና። እናንተ ተከፋፈሉና ይህን ብድር በተመለከተ ትምህርት ቤት የተሰራበትን ሆስፒታል የተሰራበትን ተዘርዝሮ ይሰጣችሁና ሄዳችሁ እዩ፣ ሄዳችሁ ተመልከቱ፣ የተሰራውን ሁሉ ሄዳችሁ እዩ አሉና አዘዙ። ስንለያይ እዚህ ስንሄድ በሐኪም ቤቱ ስንት ክፍል እንደተሰራ፣ ስንት ሰራተኛ እንደተቀጠረ፣ በትምህርት ቤቱ ስንት ተማሪ እንደያዘ፣ ስንት ክፍል እንዳያለ፣ በፋብሪካ ቤቱ ስንት ሰራተኛ እንደያዘ፣ ስንት ገንዘብ እንደወጣበት፣ ይህ ሁሉን ለቅመን አምጥተናል። ለቅመን አምጥተን ገንዘቡ የወጣውንም ያለውንም የሰራተኛ የተቀጠረውን ስናይ እንዲያውም ያን ገንዘብ አልበቃ ብሎ ከኢትዮጵያ መንግስት የተሟላ እንኳን ሊበላ እንኳን ያን ህብድር የመጣውን ሊበላ የኢትዮጵያ መንግስት እየደጎመ ያሰራውን ሁሉ በሂሳብ አመጣ ነው። ሂደን ከይቅርታ ጋር ተቀብለናል አላቸው። አስራ አንድ ሰዓት ሲሆን ያኖይ በመኪና ይወጣሉ፣ ከተማውን ይዞራሉ። ልክ ያኖይ የሚሄዱበት ሁሉ ሰው ስለሚያውቅ አቤት ባ አቤት አቤት ልክ ልብሱን ያዋልቅና መሬት ላይ ያነጥፋል። ደግሞ መሬት ላይ ሀገራችን አንድ ሰው መሬት ላይ ካነጠፋ ተራምደህ ልትችል አትሄድም። መኪናው ቆመው መስኮቱ ተከፍቶ ወረቀቱ ይወስዳል፣ ይሄዳሉ። ከዛ እንደገና ሄደው አንዳንድ ነገሮች አነባበው ራትም ሁለት ሩብ ይቀመጣሉ። ምን ወሰን አለው ኢትዮጵያዊ ዜጋ መሆን ትልቅ የማይገኝ ክብር ነው። ለምሳሌ ህንዶች አሜሪካን ሀገር ለመግባት 5 ዓመት ኮታ አለ። የእነሱ ኮታ 5 ዓመት ወደፊት ተሞልቷል። ስለዚህ ህንድ የተባለ ሁሉ እቺ ክፉ ሴትዮ ከዛ እስክትወጣ ድረስ አማርኛውን እያጠና እያነበበ እየጻፈ ቆንጆ ጽፈት እያረገ መጥቶ ዜግነት ይቀበልና የኢትዮጵያ ኮታ አንድ ኢትዮጵያዊ እስከ 1966 የአሜሪካን ሬከርድ አሁንም ቼክ አድርጌያለሁ። አንድ ኢትዮጵያዊ አሜሪካን ሀገር የገባ ወይም ገብቶ የነበረ ተማሪ እዛ መኖሪያ ስጡኝ ብሎ የተቀመጠ የለም አንድም። የእርሻን ውጤት ለሚድል ኢስት ለመሸጥ ለዩሮፓ አይደለም ለሚድል ኢስት ለመሸጥ እንችላለን፣ ለጃፓን ለመሸጥ እንችላለን። ከዚያ ነው ኢትዮጵያ ገቢ የሚገኘው እንጂ ከሌላ ወርቅ የለንም፣ ዘይት የለንም፣ ጋስ የለንም። በዶማ በሞፈር አርሰን ምንጊዜም ራሳችንን ልንችልና ለውጭ ለመሸጥ አንችልም። እና የኢትዮጵያን እርሻ መከናይዝ ማድረግ አለብን። እና በሳቸው ጊዜ ብዙ ትልቅ የእርሻ የመንግስት እርሻዎች ተጀመሩት። አዋሳ ያን ጊዜ ነው፣ አባድር የተጀመረ ያን ጊዜ ነው። ትልቅ ትልቅ እርሻዎች ተጀመሩት። ሆመራ እንኳን ጀምረዋል። ታቱ ይልማ ኢኒሼቲቭ ነው ያን ቴክኖሎጂ። አሁን የእርሻው ልማት በጣም ከፍ እያለ ሲሄድ የመሬት ይዞታው ሲስተም ስላልተለወጠ ብዙ ችግር ተፈጠረ። ብዙ ሰዎች ተፈናቀሉ። በተለይ አሩሲ ላይ ስንትና ስንት ሰው ነው እንትን ያለው። ችግርም አለ። ችግሩን ለመፍታት ግን በስርዓቱ መሆን ነበረበት። ምናልባት ቀዳማዊ ኃይለሥላሴ ድሮ የነበሩት ተራማጅ የነበሩት ርስት ላይ በሚመጣበት ጊዜ ደግሞ በሌሎቹ በኩል የሚመጣ በባለማሎቻቸው የሚመጣ መከራ አለ፣ ያማገናዘብ አለ። ጠዋት የመከሩትን ከሰዓት በኋላ ይለውጡታል። ሚኒስትሮች ምክር ቤት የወሰነውን እዛ ሄደ ይለውጡታል። የመሬት ሚኒስትር ለምሳሌ ህጉን ወስዶ ፓርላማ በሚከራከርበት ጊዜ ባለሟሎች በጎን ሄደው የለም ይሄ ምክር አይበጅም ብለው ከምክር ቤቱ እንዲወጣ ይደረጋል። ለምን ነው እንግዲህ እኛ የምንለው የነበረው ቢደረግ ኖሮ ቀዳማዊ ኃይለሥላሴ መንግስት መጨረሻ ላይ መንግስቱ ሲመጡ ምንድን ነው የሚተችባቸው የነበረው ትችት? ትልቁ እኮ የመሬት ጉዳይ ነው። ያ ነገር ቢስተካከል ይችሉም ነበረ፣ ቢስተካከል ይሄ ነገር ባልመጣ ነበረ። ግን አማካሪው ብዙ ነው፣ ባለጥቅሙ ብዙ ነው፣ እድሜም መጥቶባቸዋል። አንዲት ሴት ወይዘሮ ነበሩ፣ የባላባት ልጅ ናቸው። እንዲሁ የመሬት አበል ጉዳይ ተነስቶ አልፎ አልፎ ይልቅ ካበሉ ለምን ባለርስት አይሆንም ገበሬው ብለን ስንተች እኛ ይናደድ ያሉን መሳፍንትና መኳንንቱ ይናደዱና ይች ሴትዮ የራስ ማነት ልጅ ናቸው ተነስተው እንዴ እናንተ እኮ አታውቁትም እንጂ መሬት እኮ እንዲሁ የተገኘች አይደለችም። የእኛ አያት ቅድመ አያቶች እኮ አጥንታቸውን ከስክሰው ደማቸውን አፍሰው ዘምተው እኮ ያቆዩን እንጂ እንዲሁ መሬት እኮ ተሰጠን አይደለም ብለው ይተቻሉ። ኋላ ምናልባት ሰምታችሁ ይሆናል ሻለቃ አድማሴ ዘለቀ የሚባል አማካሪ ነበር። እሱ ምን ይላቸዋል? አይሜቴ
ይህን ዘፈነውን ዛሬም አልተውትም። አጥንቱን የከሰከሰው ደሙን ያፈሰሰው ህዝቡ ነው እንጂ የእናንተማ አባቶች የእናንተማ አያት ቅድመ አያቶች ጦር ሜዳም አይተው ያውቁም። ዘመቻ ብለው ያዛሉ፣ ሰራዊት ተነስቶ ይዘምታል። እሳቸው ግን አረንጓዴ ድንኳን ውስጥ ሆነው ጠጅ እየጠጡ እጭን ገረዳቸው ጋር ይላፉ ነበር እንጂ አንድም ጊዜ ጦርነት አላዩ። ደሙ የፈሰሰው የዚህ ድሃው ነው የዘማችሁ። ግን ሲመለሱ አጥንታችን ተከስክሷል፣ ደማችን ፈሷል እያላችሁ ያንን ደሙ የፈሰሰውን ቀምታችሁ በኃይል ብቻ ይዛችሁታል። ወጣቱ ደግሞ በዚህም ጊዜ መሀል ላይ ደግሞ አዲስ ኃይል ሆኖ በሚመጣበት ጊዜ እርሱ ደግሞ የሀገሩን ሁናቴ አውቆ በሀገሩ ችግር ላይ ለሀገሩ ችግር መፍትሄ ለማምጣት የሚያስበው አመለካከት ሌላ ነው። መሬት ላራሹ ነው የሚለው። ይሄ በዛን ጊዜ ብዙዎች ባለርስት ሆነው ይዘዋል የሚባሉት የተወሰኑ ናቸው። የተወሰነ ሁኔታ ነው፣ ግን መላው የኢትዮጵያ ችግርም አልነበረም። ቀዳማዊ ሥላሴ ቢፈልጉ ይህም መፍታት ይችሉ ነበር፣ አልፈቱትም። አንዱ እንግዲህ የሚተቸው በሳቸው መንግስት ላይ ይህን ሊፈቱ ሲችሉ አልፈቱትም። ስለምን? ራሳቸው ባለርስት ናቸው። አንድ ጀነራል አበበን ብንፈልገው አሉ፣ የክብር ዘበኛ አዛዥ ነው፣ ስልኩ አይሰራም አሉ። አክሊሉም እንደፈልገው አሉ፣ ጸሐፊ ትእዛዝ አክሊሉ ስልኩ አይሰራም አለኝ አሉ። የፖሊስ ኮሚሽነሩን ይልማ ሽበሽም ፈልገው አይሰራም አለኝ። ምን ሆነዋል አሉኝ። እንደዚህ አይነት ነገር ሲመሰረት በትንሹ ነው የሚመሰረተው እና መጀመሪያ የተነሳው ነጌሌ ነው። እዛ ነጌሌ ውስጥ ምግባችን ብቁ አይደለም፣ ምግባችን ጥሩ አይደለም፣ ውሃ የለንም በሚል ጥያቄ ነው። ከዛ በኋላ እቺ ናት ያስነሳችው እንትኑ እና ይሄ ምንም አይነት ኢንተሊጀንስ እድገት ቢኖር የሰዎችን ፍላጎት ማቆም አይቻልም። ብዙ ጀነራሎች ይህን ንቅናቄ ለማከሸፍ ብዙ ሞክረዋል፣ ነገር ግን ጃኖ አልተቀበለም። አሁን ጀነራል አበበ ገመዳ ለምሳሌ ያን ጊዜ አራተኛ ክፍለ ጦር የደርግ አባላት ተሰብስበው እንትን ሲሉ ልምታ ነው ተው የኛ አትምታቸው ይመለሳሉ። የጃኑ እምነት በዛን ጊዜ ጦርነት፣ ሌላ ነገር፣ ሰው ህይወት እንዲጠፋ ምን አይፈልጉም። ይህን ነገር እንደ ለማቀዝቀዝ በለው ላሉ ይችሉ ነበረ፣ አልተደረገም። እንደዛ ግን አዛዦች ይህንን ነገር ለማቆም ሙከራ ጠይቋቸውን እንቢ አሏቸው እና ጀነራሎቹን እንኳን የቀረና ሚኒስትሮቹ አደጋ ላይ ከምትወድቁ ሄዳቸው እጃቸውን ስጡ ብሎ ነው ትዕዛዝ የሰጡት። እዛው አደር ሌሊት በጣም አንድ አስር የሚሆኑ ጠመንጃ እዚህ ይዘው እንዲሁ አስር የበሩ ሲከፍቱ ሲደግኑብን ምን ሲሉ አደሩ። ሊነጋ ሲል ስምምነት ተደርጎ እነሱም መንግስት እርምጃ እንዳይወስድባቸው እነዚህ ሙቲኒ ያደረጉትን እና እኛን የያዙትን በዚያን ጊዜ ማን እንደሆነ አይታወቅም። ኦፊሰሮቹ እንትራ ማድረጋቸውን አውልቀዋል፣ እንዲሁ ማን እንደሆነ አይታወቅም። እና እነሱን መንግስት ምንም እርምጃ እንዳይወስድባቸው እኛን ደግሞ ለንጉሰ ነገስቱ ወስደው ጠዋት እንዲያስረክቡን እና ጠዋት አስረከቡን። ወታደሮቹም እዛ ሄዱ። እዛ ስንገባ በሙሉ አገረ ገዢዎቹ ከጃንሆይ ጋር ቆመዋል። ጠቅላይ ሚኒስትር አክሊሉ፣ ጠቅላይ ሚኒስትር እንዳልካቸው የተባለ ሰው ሁሉ በሙሉ ኳንቱ እዛ ግቢ ነው ያለው። ሌሊቱን ያደሩ እነዚህን ሰዎች ጥፋተኛ ናቸው ብለን አይደለም የያዝ ናቸው፣ ግን ሚኒስትሮቹ ጃንሆይን አጋልጠው ጠፉ ስላሉ እነሱን ለመያዝ ነበረ የሞከር ነው። አሁንም ቢሆን እነዚህ ውስጥ ስንዴውና እንክርዳዱ ተጣርቶ እንክርዳድ በሆነው ላይ እርምጃ እንዲወሰድ እንጠይቃለን አሉ። ለጃንሆይን ሂፕ ንጉሰ ነገስቱ ለዘላለም ይኖሩ ብለው ብዙ ሶስት ጊዜ ባርኔጣቸውን አንስተው አድርገው ሄዱ። ከዛ በኋላ እኛም እንደ ቆምን እዛው ሰብሰብ በሉ አሉን እና ተሰበሰብን። እንዴት አደራችሁ እዛ እንዴት ነበር ይዞታው ብለው ጠየቁን እና ብዙዎች ብዙ ተናገሩ። ከቤታቸው ተቀስቅሰው አንዳንዴም እየተሰደቡ ሌባ ምን እየተባሉ በመሄዳቸው መናደዳቸውን ይህን ሁሉ ገለጹ እና መጨረሻው ጥያቄ ለመሆኑ ይሄ ነገር ለማን እንደመጣ ታውቃላችሁ አሉን። ይሄ ነው ጥያቄያቸው። ይሄ ነገር የመጣው ለእኛ ነው። እናንተም ይህ ሁሉ የደረሰባችሁ ከእኛ ጋር በመስራታችሁ ነው። አሁንም ቢሆን እግዚአብሔር ያለው ነገር አይቀርም፣ አትበሳጩ።
ዛሬ ጃንሆይ አራተኛ ክፍለ ሊገቡ ነው በመሳባት ጊዜ ስመጣ በር ላይ ቆማለሁ። ብዙዎቹ ደግሞ ባለውለታቸው ምረዳቸው ስለሆነ ይቅባ እንዴ ካሽማማማ አልገባም እንዴ ምን እንዴ ያደርግ ነው ሞቷል ነገሩ አንዴ ሳይ ባንድ ሆነች ቡልስ ባገን እሳቸው በሸለሙት አሽከራቸው ቡልስ ባገን ሲያስገቧቸው በመስኮኛለሁ ምንም ማድረግ አልችልም። መላቀስ ነው ያቺ ቅድም ያልካትሽ ያን ጊዜ እንደውም ተኛ ውሿ ተሽላ በስትል በየመኪናው ስር ሌላ መኪና ስለሆነባት አንዱ ወታደር እንደ ሲላ ምን አረገች እንስሳ ነ ብሎ ወታደሩ ሲቆጡት አንድ ጥሩ ልጅ ያለ ሸቱ የሚባል እሱ ነበር የመኪና ቤት አሽከራቸው እሱ ታቅፎ መኪና ውስጥ ተገባ። ሌባው ሌባው እያሉ እየሰደቧቸው ነው ወረዱት። እንግዲህ እስር ቤት እኛ በመንገባ ጊዜ ሄደን በምናገኛቸው ሰዓት እኛን ሲያዩ እንደሆነ በጣም የሚያዝኑት ምክንያቱም እሳቸውስ በሆነ ምክንያት ይገቡ እኛ ግን ምን የምናውቀው ነው እና እኛን ማየቱ እንደሆነ የሚያብስባቸው ነገር መታሰራችሁ እንዳይሰማችሁ ይሄ ነው የተባለ መስመር የተዘረጋው በምንም መልኩ ይሄ ድረስ ነው የሚፈቀደው የተባለ ካለ ከሱ መለስ ብሎ መኖር ይቻላል። ካቅም በላይ ነውና መነስ ብሎ ደግሞ ከተኖረ እስሩ እንዳይሰማ ይሆናል። ከዛ መሳብረናቸው እንድንበላ ፈለጉ። ያ ያሉትም ነገር ፈረሰና አብረው መቆየት አማራቸው። ከዛ ይጠየቅ ተባለ። ያኔ ዘመኑ ሞባይል የለውም። ከቢሮ ወጥቷል። ቤቱ አልደረሰም። ማለት መንግስቱ ኃይለ ማርያም ስለዚህ ሊገኝ አልተቻለም። እና በሉ ሂዱ ብለው አዝነው ስንል ላይ የመጨረሻ ጊዜ ተሰደኝ። አንዱን መኮንን አንድ ቀን ጠየቁት። የት ነህ አሉት። ሀረር መቼ ተመረቀህ አሉት። በቀዳም ስላሴ ጦር አካዳሚ ነው የተመረቅኩት አለ። በስንት አመት ነው? ዛሬ አመት ነው አለ። ግርማ ጃንሆይ ነችሁት የመረቁኝ አለ። በቃ ተዛይ ማሊ ሀረር ሀረር የተወለድክ የጀርሳጓሮ የጀርሳጓሮ የማንህ ልጅ የከሌ አያትህ ከሌ አይደለም አሉት። አሁን አለ በቃ ያ መኮንን ትክዝ ይላል። ያዝናል ያዝናል ያዝናል። ወታደሮቹ በድፍረት ባጠገባቸው ሲያልፉ ቱግ ይላል። እውነት እውነት ምን ሆኖ ነው በዛን ጊዜ ይህን ያ የትምህርት እድል የተሰጠው ይህን ያህል እርዳታ የተሰጠው ሌላ ሀገር የማይደረግ እርዳታ ሀገር ውስጥ ብቻ አይደለም ውጭ ሀገር ተልኮ የተማረ እንዴት ብሎ ነው ያንን እዚያ ያደረሰውን አመራር እዚያ ያደረሰውን መሪ ለማጥፋት ያሰበው? እንደነ ገርማሜ ለምሳሌ ገርማሜ ነው አይ በማንም ሰው ላይ መከራንና ችግርን ለማየት የማይፈልግ ነው። ይሄ ነው ለምሳሌ ከአንድ ቦታ ወደ አንድ ቦታ ሲለዋወጥ የኖረበትም አንዱ ምክንያት። በጣም ሰብአዊ የሆነ ሰው ነው። ግን ያንን ጠመንጃ አንስቶ በእነዚያ ሰዎች ላይ ሲተኩስ ምን አይነት ስሜት ቢሰማው ነው? ያንዱን ህዝብ ቅሬታና ችግር ለመቀነስ ሌላ መግደል አለበት እንዴ? ወይስ ይሄ አንድ ወጥመድ ነው ሊወጣበት የማይችል ወጥመድ? የመጨረሻው ደቂቃ ስትቀር ለምሳሌ እነዚያን ሰዎች እናቶ መኮንን ሀብት ወልድን የመሳሰለ ለራስ አበበን የመሰሉ መሪዎች እንዴት አድርጎ ለመግደል እጩ ጸናለት? ይህን ደግሞ ስትል እንኳን ለነሱ ለራሱም አልሳሳ ማለት ላይ ደርሳለ። ራሱንም ለመግደል ወንድሙን ራሱን ለመግደል ሁሉ ያበቃው ምን አይነት አስተሳሰብ ነው? የትምህርቱስ ውጤት መጨረሻ እንዲሆን የፈለገው በምን ምክንያት ነው ብሎ ያጠያይቃል። ብዙ ያጠያይቃል። ሆነ በፍርድ እንደሚሞቱ ነበር የቀረው ውጃኔ። ፍርድ ያገኛል። ፍርድ ሳያገኙ ነው የሞቱ። ምን ልጠይቅ ይትፈልጋለት እዚህ በል
እኔ በስወጤን አትንገሪ ብለው ነት አለፍርድ የሞቱ ንጉስ ናቸው። አለፍርድ የተገደሉ ሰው ናቸው። ሰው ናቸውና አጥፍተውም እንደሆነ በፍርዳቸው ነበር መቀጠት የሚገባ። ጽፋት ወይ ገሌን እንዲ ለምን እንደው በስወጤን ተሰብሰብ ምንም አይጠቅም እኮ ሆኔ ይጠቅማ ጠቅማ በጣም ጥሩ ተጠቀመ። ተዚህ በላይ ይህን ቤት ሲተረብሿል ምናል እንጃ። ብሶቴን አስነሳብኝ ዲባስ ነው። አንድ ጀነራል አበበን ብንፈልገው አሉ የክብር ዘበኛ አዛዥ ነው ስልኩ አይሰራም አሉ። አክሊሉም ብንፈልገው አሉ ጻፊ ትእዛዝ አክሊሉ ስልኩ አይሰራም አሉ። የፖሊስ ኮሚሽነሩን ይልማ ሽበሽም ብንፈልገው አይሰራም አሉ። ምን ሆነዋል አሉኝ። እንደዚህ አይነት ነገር ሲመሰረት በትንሹ ነው የሚመሰረተው እና መጀመሪያ የተነሳው ነጌሌ ነው። እዛ ነጌሌ ውስጥ ምግባችን ብቁ አይደለም፣ ምግባችን ጥሩ አይደለም፣ ውሃ የለንም በሚል ጥያቄ ነው። ከዛ በኋላ እቺ ናት ያስነሳችው እንትኑ እና ይሄ ምንም አይነት ኢንተለጀንስ እድገት ቢኖር የሰዎችን ፍላጎት ማቆም አይቻልም። ብዙ ጀነራሎች ይሄን ቅናቄ ለማከሸፍ ብዙ ሞክረዋል። ነገር ግን ጃኖ አልተቀበለም። አሁን ጀነራል አበበ ገመዳ ለምሳሌ አንድ ጊዜ አራተኛ ክፍለ ጦር የደርግ አባላት ተሰብስበው እንትን ሲሉ ልምታ ነው ተው የኛ አትምታቸው ይመለሳሉ። የጃኑ እምነት በዛን ጊዜ ጦርነት ሌላ ነገር ሰው ህይወት እንዲጠፋም አይፈልጉም። ይህን ነገር እንደ ለማቀዝቀዝ በለው ላሉ ይችሉ ነበረ። አልተደረገም። እንደዛ ግን አዛዦች ይህንን ነገር ለማቆም ሙከራ ጠይቋቸው እምቢ አሏቸው እና ጀነራሎቹን እንኳን ይቅርና ሚኒስትሮቹ አደጋ ላይ ከምትወድቁ ሄዳቸው እጃቸው ስጡ ብሎ ነው ትእዛዝ የሰጡት። እዛው አደር ሌሊት በጣም አንድ አስር የሚሆኑ ጠመንጃ ውዚ ይዘው እንዲሁ አስር የበሩ ሲከፍቱ ሲደግኑብን ምን ሲሉ አደሩ። ሊነጋ ሲል ስምምነት ተደርጎ እነሱም መንግስት እርምጃ እንዳይወስድባቸው እነዚህ ሙቲኒ ያደረጉትን እና እኛን የያዙትን በዚያን ጊዜ ማን እንደሆነ አይታወቅም። ኦፊሰሮቹ እንትና ማድረጋቸውን አውልቀዋል። እንዲሁ ማን እንደሆነ አይታወቅም። እና እነሱን መንግስት ምንም እርምጃ እንዳይወስድባቸው እኛን ደግሞ ለንጉሰ ነገስቱ ወስደው ጠዋት እንዲያስረክቡን እና ጠዋት ያስረከቡን። ወታደሮቹም እዛ ሄዱ። እዛ ስንገባ በሙሉ አገረ ገዢዎቹ ከጃንሆይ ጋር ቆመዋል። ጠቅላይ ሚኒስትር አክሊሉ፣ ጠቅላይ ሚኒስትር እንዳልካቸው የተባለ ሰው ሁሉ በሙሉ ኳንቱ እዛ ግቢ ነው ያለው። ሌሊቱን ያደረው እነዚህን ሰዎች ጥፋተኛ ናቸው ብለን አይደለም የያዝ ናቸው፣ ግን ሚኒስትሮቹ ጃንሆይን አጋልጠው ጠፉ ስላሉ እነሱን ለመያዝ ነበረ የሞከር ነው። አሁንም ቢሆን እነዚህ ውስጥ ስንዴውና እንክርዳዱ ተጣርቶ እንክርዳድ በሆነው ላይ እርምጃ እንዲወሰድ እንጠይቃለን አሉ። ለጃንሆይን ሂፒፕ ንጉሰ ነገስቱ ለዘላለም ይኖሩ ብለው ብዙ ሶስት ጊዜ ባርኔጣቸውን አንስተው አድርገው ሄዱ። ከዛ በኋላ እኛም እንደ ቆምን እዛው ሰብሰብ በሉ አሉ እና ተሰበሰብን። እንዴት አደራችሁ እዛ እንዴት ነበር ይዞታው ብለው ጠየቁን እና ብዙዎች ብዙ ተናገሩ። ከቤታቸው ተቀስቅሰው አንዳንዴም እየተሰደቡ ሌባ ምን እየተባሉ በመሄዳቸው መናደዳቸውን ይህን ሁሉ ገለጹ እና መጨረሻው ጥያቄ ለመሆኑ ይሄ ነገር ለማን እንደመጣ ታውቃላችሁ አሉ። ይሄ ነው ጥያቄያቸው። ይሄ ነገር የመጣው ለኛ ነው። እናንተም የሁሉ የደረሰባችሁ ከኛ ጋር በመስራታችሁ ነው። አሁንም ቢሆን እግዚአብሔር ያለው ነገር አይቀርም፣ አትበሳጩ። ዛሬ ጃንሆይ አራተኛ ክፍለ ጦር ሊገቡ ነው። በምሳባ ጊዜ ስመጣ በር ላይ ቆማ ነው።
ብዙዎቹ ደግሞ ባለወለታቸው ምረዳቸው ስለሆነ ይቅባ እንዴ ከሽማማማ ታልገባም እንዴ ምን እንዲያርግ ነው ሞቷል ነገሩ አንዴ ሳይ ባንድ ሆነሽ ቡልስ ባገን እሳቸው በሸለሙት አሽከራቸው ቡልስ ባገን ሲያስገባቸው በመስኮኛል ምንም ማድረግ አልችልም መላቀስ ነው ይህች ቅድም ያልካቅሽ ያን ጊዜ እንደውም ተኛ ውሸዋ ተሽላ ስትል በየመኪናው ስር ሌላ መኪና ስለሆነባት አንዱ ወታደር እንደ ሲላ ምን አረገች እንስሳ ነው ብሎ ወታደሩ ሲቆጡት አንድ ጥሩ ልጅ አለ ሸቱ የሚባል እሱ ነበር የመኝታ ቤት አሽከራቸው እሱ ታቅፎ መኪና ውስጥ ያገባላቸው ሌባው ሌባው እያሉ እየሰደቧቸው ወረዱት። እንግዲህ እስር ቤት እኛ በመንገባ ጊዜ ሄደን በምናገኛቸው ሰዓት እኛን ሲያዩ እንደሆነ በጣም የሚያዝኑት ምክንያቱም እሳቸውስ በሆነ ምክንያት ገቡ እኛ ግን ምን የምናውቀው ነው እና እኛን ማየቱ እንደሆነ የሚያብስባቸው ነገሩን መታሰራችሁ እንዳይሰማችሁ ይሄ ነው የተባለ መስመር የተዘረጋው በምንም መልኩ ይሄ ድረስ ነው የሚፈቀደው የተባለ ካለ ከሱ መለስ ብሎ መኖር ይቻላል ከአቅም በላይ ነውና መለስ ብሎ ደግሞ ከተኖረ እስሩ እንዳይሰማ ይሆናል ከዛ መሳብረናቸው እንድንበላ ፈለጉ ያ ያሉትም ነገር ፈረሰና አብረው መቆየት አማራቸው ከዛ ይጠየቅ ተባለ ያኔ ዘመኑ ሞባይል የለውም ከቢሮ ወጥቷል ቤቱ አልደረሰም ማለት መንግስቱ ኃይለማርያም ስለዚህ ሊገኝ አልተቻለም እና በሉ ሂዱ ብለው አዝነው ስንለያይ የመጨረሻ ጊዜ ትዝ ይለኛል አንዱን መኮንን አንድ ቀን ጠየቁት የት ነህ አሉት ሀረር መቼ ተመረቀህ አሉት በቀዳማዊ ኃይለሥላሴ ጦር አካዳሚ ነው የተመረቅኩት አለ ለስንት አመት ነው ዛሬ አመት ነው አለ ግርማጃ ነው ነጭው ተመረቁኝ አለ በቃ ተዛይ ማሊ ሀረር ሀረር የተወለድክ የጀርሳጓሮ የማንህ ልጅ የከሌ አያትህ ከሌ አይደለም ማለት አሁን አለ በቃ ያ መኮንን ትክዝ ይላል ያዝናል ወታደሮቹ በድፍረት ባጠገባቸው ሲያልፉ ቱግ ይላል እውነት ምን ሆኖ ነው በዛን ጊዜ ይህን የትምህርት እድል የተሰጠው ይህን ያህል እርዳታ የተሰጠው ሌላ ሀገር የማይደረግ እርዳታ ሀገር ውስጥ ብቻ አይደለም ውጭ ሀገር ተልኮ የተማረ እንዴት ብሎ ነው ያንን እዚያ ያደረሰውን አመራር እዚያ ያደረሰውን መሪ ለማጥፋት ያሰበው እንደነ ገርማሜ ለምሳሌ ገርማሜ ነው አይ በማንም ሰው ላይ መከራንና ችግርን ለማየት የማይፈልግ ነው ይሄ ነው ለምሳሌ ከአንድ ቦታ ወደ አንድ ቦታ ሲለዋወጥ የኖረበት አንዱ ምክንያት በጣም ሰባዊ የሆነ ሰው ነው ግን ያንን ጠመንጃ አንስቶ በእነዚያ ሰዎች ላይ ሲተኩስ ምን አይነት ስሜት ቢሰማው ነው የአንዱን ህዝብ ቅሬታና ችግር ለመቀነስ ሌላ መግደል አለብህ እንዴ ወይስ ይሄ አንድ ወጥመድ ነው ሊወጣበት የማይችል ወጥመድ የመጨረሻው ደቂቃ ስትቀር ለምሳሌ እነዚያን ሰዎች እናቶ መኮንን ሀብተወልድን የመሳሰለ ለራስ አበበን የመሰሉ መሪዎች እንዴት አድርጎ ለመግደል እጁ ጸናለት ይህን ደግሞ ስትል እንኳን ለነሱ ለራሱም አልሳሳ ማለት ላይ ደርሳለ ራሱንም ለመግደል ወንድሙን ራሱን ለመግደል ሁሉ ያበቃው ምን አይነት አስተሳሰብ ነው የትምህርት ውስጥ ውጤት መጨረሻ እንዲሆን የፈለገው በምን ምክንያት ነው ብሎ ያጠያይቃል ብዙ ያጠያይቃል ሆኖ በፍርድ እንደሚሞቱ ነበር የቀረው ውጃኔ ፍርድ ያገኛል ፍርድ ሳያገኙ ነው የሞቱ ምን ልጠይቅ ይተፈልጋለት እዚህ በለ እኔ በሶቴ ናት ንገር ብለው እውነት አለፍርድ የሞቱ ንጉስ ናቸው አለፍርድ የተገደሉ ሰው ናቸው
ሰው ናቸውና አጥተውም እንደሆነ በፍርዳቸው ነበር መከታተል ጽፋቱ ይገኛል። ለምን እንደው መሰጀን ተሰብስብ ምንም አይጠቅም እኮ ነው። ይጠቅማ በጣም ጥሩ ተጠቀመ። ተዚህ በላይ ይህን ቤት ይተረብሻል። ምንእንጃ ብሶቴን አስነሳብኝ። ዲባስ ለዚሁ ምንድነው እኛ አማራጫችን ከአረቦች ጋር ልንሆን አንችልም። ከአውሮፓዎች ጋር ልንሆን አንችልም። የኛ ናቹራል ትነችን ፎል ባክ ፖዚሽን አፍሪካ ነውና ከአፍሪካ ጋር እንተማረግ አለብን። በዚህ መግፋት አለብን። ለይሄንን ያምኑበታል ወይ? የኔ ማመን አይደለም አንተ ታምንበታል አይደል? እኔማ አመኘበት ነው። ጋስ ካመንክበት ጓሄድ በዛን ጊዜ የነበሩት አፍላ ጉዳዮች በአፍሪካ ላይ በአንድ በኩል የሞንሮቪያ ግሩፕ የሚባሉ ነበሩ፣ በሌላ በኩል ደግሞ የካዛብላንካ ግሩፕ የሚባሉ ነበሩ። እነኚህን ሁለቱን አስታርቆ በአንድ ስብሰባ ላይ አገናኝቶ በወቅቱ የነበረውን የአፍሪካን ችግር መፍታት ነው። ሁለቱ ከበተለይ ውስጥ ቡድን ያሉት ካዛብላንካ እና ሞሮቪያ ግን ያለው እርስ በራሳቸው ስላልተስማሙ መውጫ አይፈልጉ ነበርና ሁሉም እንመጣለን አሉ። ስብሰባው የሚጀመረው ቅዳሜ ቀን ነው። ቅዳሜ ይውላሉ፣ እሁድን ይውላሉ። እሁድ ንጋቱ ላይ ወደ 10 ሰዓት ከሌሊቱ ከንጋቱ ሲሆን ነው መፈረም የሚጀመረው። በየተራ ያንዳንዱ እየተነሳ ይፈርማል። የጃንሆይ ተራ በሚመጣበት ጊዜ በዚህ ጊዜ የሳቸው አቋም፣ የሳቸው አጥራቆት፣ የሳቸው እህል ሳይቀምሱ ይህን ያህል አብሬ በመቆየቴ የተነሳ ጃንሆይ ከምን ጊዜም ይልቅ ድል አድራጊው ንጉሳችን ይኑርልን ለክብራችን ብላ ኢትዮጵያ መዘመር ያለባት ገና ዛሬ ነው አልኳቸው። የዚህን ጊዜ እዚህ አየት አረግን የጧት ድምፅ ነው። እንዲህ በውስጥ ይመቱኛል፣ እንዲህ ይመቱኛል። ሂድ ወስላታ፣ ድሉ የእግዚአብሔር ነው ይሉኛል። ኦሪንታል የሚባሉት ግብጽ፣ ኢትዮጵያ፣ ሶሪያ፣ አርሜኒያ እና የህንድ ቤተክርስቲያን። እነዚህ አምስቱ አንድ ነን በእምነትም በስርዓትም በምንም በቋንቋ በስተቀር እና ግን ተለገናኝተን እናውቅም። እኔ ንጉሠ ነገሥት ኦርቶዶክስ የተባሉት ኦሪንታልም ኢስተርንም አንድ መሆን አለባቸው፣ ኃይል ይኖራቸው። ለመገናኘት እነሱ አይችሉም። ምክንያቱም የአቢጠራ እንዴ ሱማን ነው ብሎ አይሄዱም። የአቢጠራ ሊያኛው አይሄድም እና እኔ ልጥራ ብለው አሰቡ እና ሁለቱንም ኦርቶዶክሶች ጠሩ። ሲጠሩ
የኢስተርን ኦርቶዶክስ ዋናው ሰብሳቢያቸው የቢዛንቲኑ ነው ቁስጥንጥንያ ያለው ነው። እሱ ባንድ ነገር አመካኝ ሌሎቹ ደግሞ ልንመጣ እንችል ነበር፣ ግን ዋናችን እሱ ስለሆነ እሱ ካልመጣ እኛ አንመጣም ሲሉ የቡልጋሪያው እነሱ ጋር ብዙ አይስማማምና እኔ እመጣለሁ እያለ ለብቻው። በዚህ ጊዜ ጃኖ አይ እናንተንስ አላያይም የበለጠ ልዩነት ለመፍጠር አልነበርም ለአንድነት ነበር እና እነሱ ካቆዩ በሌላ ጊዜ ይሆናል አንተን ቆይ ብሎ መለሱት እንጂ እሱ ለመምጣት ፈቅዶ ነበረ። አሁን ግብጾች፣ አርመኖች፣ ሶሪያዎች፣ ህንዶች ናቸው ተጠሩ እና ትልቅ ዝግጅት ነበር በእውነት። በእኛ በኩል ለሁሉም ጉባኤ ቸርማን አቶ አበበ ረታ ሆኑ። እዚያ ሆነ ንጉሠ ነገሥቱ ጥሩ መክፈቻ ሰጡ። ዛሬ የጠራናችሁ እኛ ልናስተምር፣ እኛ ልንናገር፣ እኛ እንትን ልንመክር አይደለም። ቦታውን ብቻ እንድንሰጣችሁ ነው። አገራችሁ ነው፣ ምከሩ፣ ተዘገሩ ብለን በዘለ ዝግጅት ነው የጠራናችሁ እና አንድነታችሁን ግለጡ እና ህዝብ በሚቀበለው መልክ አንዱ ቤተክርስቲያን ለብቻ አንዱ ቤተክርስቲያን ለብቻ ለማሻሻል ትልቅ ያስቸግራል እና አንድ ሆናችሁ እንድምከሩ ብሎ በእውነት ጥሩ ንግግር አደረጉ። ሶስት ቀን ጉባኤ ነው። በመጨረሻው ዲክሌር አደረጉ። ጥሩ አንድ ጽህፈት ቤት አቋቁመን በህብረት እንሄዳለን የሚል ቀዳማዊ ኃይለ ሥላሴን የኦርቶዶክስ ቤተ ክርስቲያን ፕሮቴክተር ወይም ዲፌንደር አድርገው ሰይመው ተለያዩ። ባህር ዳር አካባቢ ወባ ህዝብ ጨረሰ፣ ገንዘብ ተመደበ። ያንን ለወባ መድኃኒት መግዣ ይሁን ወይንስ ለትምህርት ቤት እናውለው ተብሎ ከፍተኛ ክርክር ሲደረግ እርሳቸው ለመድኃኒቱ በተቻለ ያህል ትንሽ እንስጥ፣ ወባ ማጥፊያ ድርጅት ይስፋፋ፣ ግን ትልቁ መድኃኒት ትምህርት ቤት ማቆም ነው ብለው ሜዲካል ስኩል የሐኪም ቤት ጎንደር እንዲፈጠር አደረጉ። ምንድን ነው እንግዲህ ሌላ ገበሬው እንዳይከፍል በጣም ምስኪን ነው ገበሬው፣ ከገበሬው ሊመጣ አይችልም። ነጋዴው ደግሞ ምን ያምጣ ለማን ይሸጥ አምጥቶ፣ ህዝቡ ድሀ ነው አይደለም። ወደ ውጭ ሀገር ልክ ነው የምንሸጠው፣ ያው ትንሽ ቡና፣ ትንሽ ቦሎቄ፣ ትንሽ ኑግ፣ ትንሽ ቆዳ፣ ይሄን ነው የምንል ወደ ውጭ ልቀርም። ከየት ይመጣል ገቢው? የሚፈለገው እድገትና የነበረን አቅም ተመጣጣኝ አልነበረም። ትምህርቱ የተወሰነው የትምህርት ታክስ ላይ ነበር። የትምህርት ታክስ በመሬት ላይ የተመደበ ነው እና ከገበሬ የተገኘ ገንዘብ ትምህርትን ያካሄዳል ማለት አስቸጋሪ ነገር ነው። ስለዚህ ከውጭ እርዳታ ማግኘት ነበረብን። ናይል ቤዚን የሚል አጠቃላይ ጥናት በአሜሪካ ነው የተካሄዱ ስለነበረ በዛው በቤዚን ውስጥ ከታወቀ መለሰኛ ጣቢያ ፍንጫ ላይ እንዲሰራ የእነሱ ሀሳብ ነበር። መብራት ኃይል ኮንሳልታንት ቀጠርን፣ ዲቴይል ፊዚቢሊቲ ስታዲ እንዲያደርግ። በዩኤስኤድ ገንዘብ ወደ ትዝ እንደሚለኝ 70 ሚሊዮን ገደማ ያወጣል ተብሎ ነበር እንትን የተባለው። 3 ጊዜ 70 ሚሊዮን ሁሉም ኮንትራክተሮች አንድነት ላይን አፕ ያደረጉና በጣም በጣም ውድ ገንዘብ ጨረታ መጣ። ይሄ እንዴት ሊሆን ይችላል ተባለ። ወደ አሜሪካን መጣን። ኮራቶ ልማም እንዳጋጣሚ እዚሁ ነበሩ፣ የገንዘብ ሚኒስትር ናቸው። መጀመሪያ የዩኤስኤድ ሄድን፣ ሁናቴውን አስረዳን። የዩኤስኤዱ ዳይሬክተር አዝናለሁ፣ እኛ ተጨማሪ ብድር መስጠት አያቅተንም፣ ነገር ግን የኢትዮጵያ ሕዝብ ደግሞ ያልሆነ ሸክም መሸከም የለበትም፣ ዓለም ባንክ ሂዱ። ማክለማራ እንደው ብዬ ነበር፣ ማክለማራ ጋር ሄድን፣ በአጠቃላይ አስረዳን። ማክለማራ ስልክ አነሳ፣ በስድስት ወር ውስጥ ለቦርድ እንዲቀርብ ብሎ ትእዛዝ ሰጠ። አስታውሳለሁ፣ ይሄ ፍንጫ ወለጋ ያለው እሱ በሚሰራበት ጊዜ ከዓለም ባንክ 60 ሚሊዮን ብር ተፈቀደ። 60 ሚሊዮን ብር ተፈቅዶ ይህን እንድናሳልፍ መጀመሪያ ብድር ሲመጣ መምሪያ ነው የሚቀርበው፣ የህዝብ እንደራሴዎች ነው የምንቀርበው፣ መወሰኛም አይቀርብም። ቀረበልን። ሲቀርብ ምን የሚሉ ጃኖ የጠላቶች እኮ የዛን ዜ እኮ አሉ በእሳቸው በዘመን የእሳቸው ሽማምንቶች እሳቸው የሾሟቸው
እኔ አሁን አንዱ ባለስልጣን መጥቶ አነጋግሮኛል። ይሄ ገንዘብ ተግባር ላይ አይውልም፣ ጃንሆይ ከሚኒስትሮቻቸው ጋር ተካፍለው ነው የሚበሉት፣ አትቀበሉት ብሎ መጥተው ለልፍ ለት እየመጡ ነገሩናል። እኛ ገና ህባል ሀገር ተመርጠን የመጣልን ሁሉ ነገር ያበረግገናል፣ ጠለቅ ብለን አላወቅንም፣ እውነት መስሎን አንቀበለውም አለ። አንቀበለው ሲል ጠቅላይ ሚኒስትር አክሊሉ፣ ጠቅላይ ሚኒስትር እንዳልካቸው የተባለ ሰው ሁሉ በሙሉ ኳንቱ እዛ ግቢ ነው ያለው፣ ሌሊቱን ያደረው። እነዚህን ሰዎች ጥፋተኛ ናቸው ብለን አይደለም የያዝ ናቸው፣ ግን ሚኒስትሮቹ ጃንሆይን አጋልጠው ጠፉ ስላሉ እነሱን ለመያዝ ነበረ የሞከር ነው። አሁንም ቢሆን እነዚህ ውስጥ ስንዴውና እንክርዳዱ ተጣርቶ እንክርዳድ በሆነው ላይ እርምጃ እንዲወሰድ እንጠይቃለን አሉ። ለጃንሆይን ሂፒፕ ንጉሰ ነገስቱ ለዘላለም ይኖሩ ብለው ብዙ ሶስት ጊዜ ባርኔጣቸውን አንስተው አድርገው ሄዱ። ከዛ በኋላ እኛም እንደ ቆምን እዛው ሰብሰብ በሉ አሉ እና ተሰበሰብን። እንዴት አደራችሁ እዛ እንዴት ነበር ይዞታው ብለው ጠየቁን እና ብዙዎች ብዙ ተናገሩ። ከቤታቸው ተቀስቅሰው አንዳንዴም እየተሰደቡ ሌባ ምን እየተባሉ በመሄዳቸው መናደዳቸው ይህን ሁሉ ገለጹ። እና መጨረሻው ጥያቄ ለመሆኑ ይሄ ነገር ለማን እንደመጣ ታውቃላችሁ አሉ። ይሄ ነው ጥያቄያቸው። ይሄ ነገር የመጣው ለእኛ ነው፣ እናንተም ይህ ሁሉ የደረሰባችሁ ከእኛ ጋር በመስራታችሁ ነው። አሁንም ቢሆን እግዚአብሔር ያለው ነገር አይቀርም፣ አትበሳጩ። ዛሬ ጃንሆይ አራተኛ ክፍል ሊገቡ ነው የምንሳባት ጊዜ ስመጣ በር ላይ ቆማ ነው። ብዙዎቹ ደግሞ ባለውለታቸው ምረዳቸው ስለሆነ ይቅባ እንዴ ከሽማማማት አልገባም እ ምን እንዲያደርግ ነው ሞቷል ነገሩ አንዴ ሳይ በአንድ ሆነች ቦልስ ባገን እሳቸው በሸለሙት አሽከራቸው ቦልስ ባገን ሲያስገቧቸው በመስቆኛ ምንም ማድረግ አልችል መላቀስ ነው። ያቺ ቅድም ያልካትሽ ያን ጊዜ እንደውም ተኛ ውሻ ተሽላ ፓፓ ስትል በየመኪናው ስር ሌላ መኪና ስለሆነባት አንዱ ወታደር እንደ ሲላ ምን አረገች እንስሳና ብሎ ወታደሩ ሲቆጡት አንድ ጥሩ ልጅ አለ ሸቱ የሚባል እሱ ነበር የመኝታ ቤት አሽከራቸው። እሱ ታቅፎ መኪና ውስጥ ያገባላቸው። ሌባው ሌባው እያሉ እየሰደቧቸው ነው ወረዱት። እንግዲህ እስር ቤት እኛ በመንገባ ጊዜ ሄደን በምናገኛቸው ሰዓት እኛን ሲያዩ እንደሆነ በጣም የሚያዝኑት፣ ምክንያቱም እሳቸውስ በሆነ ምክንያት ገቡ፣ እኛ ግን ምን የምናውቀውን ነው እና እኛን ማየቱ እንደሆነ የሚያብስባቸው ነገሩን። መታሰራችሁ እንዳይሰማችሁ ይሄ ነው የተባለ መስመር የተዘረጋው በምንም መልኩ ይሄ ድረስ ነው የሚፈቀደው የተባለ ካለ ከሱ መለስ ብሎ መኖር ይቻላል። ከአቅም በላይ ነው እና መለስ ብሎ ደግሞ ከተኖረ እስሩ እንዳይሰማ ይሆናል። ከዛ መሳብረናቸው እንድንበላ ፈለጉ። ያ ያሉትም ነገር ፈረሰና አብረው መቆየት አማራቸው። ከዛ ይጠየቅ ተባለ። ያኔ ዘመኑ ሞባይል የለውም፣ ከቢሮ ወጥቷል፣ ቤቱ አልደረሰም ማለት መንግስቱ ኃይለማርያም። ስለዚህ ሊገኝ አልተቻለም እና በሉ ሂዱ ብለው አዝነው ስንለያ የመጨረሻ ጊዜ ትዝ ይለኛል። አንዱን መኮንን አንድ ቀን ጠየቁት። የት ነህ አሉት። ሀረር መቼ ተመረቀህ አሉት። በቀዳመ ስላሴ ጦር አካዳሚ ነው የተመረቅኩት አለ። በስንት አመት ነው? ዛሬ አመት ነው አለ። ግርማ ጃንሆይ ናቸው የመረቁኝ አለ። በቃ ተዛይ ማሊ ሀረር፣ ሀረር የተወለድክ የጀርሳ ጓሮ፣ የጀርሳ ጓሮ የማንህ ልጅ የከሌ አያትህ ከሌ አይደለም አሉት። አሁን አለ በቃ ያ መኮንን ትክዝ
ይላል ያዝናል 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 ወታደሮቹ በድፍረት ባጠገባቸው ሲያልፉ ቱክ ይላል። እነተ እነተ ምን ሆኖ ነው በዛን ጊዜ ይሄን ያ የትምርት እድል የተሰጠው ይሄን ያ ለርዳታ የተሰጠው ሌላ ሀገር የማይደረግ ርዳታ ሀገር ውስጥ ብቻ አይደለም ውጭ ሀገር ተልቆ የተማረ እንዴት ብሎ ነው ያንን እዚያ ያደረሰውን አመራር እዚያ ያደረሰውን መሪ ለማጥፋት ያሰበው? እንደነ ገርማሜ ለምሳሌ ገርማሜ ነው አይ በማንም ሰው ላይ መከራንና ችግርን ለማየት የማይፈልግ ነው። ይሄ ነው ለምሳሌ ከአንድ ቦታ ወደ አንድ ቦታ ሲለዋወጥ የኖረበት ማንዶ ምክንያት በጣም ሰባዊ የሆነ ሰው ነው። ግን ያንን ጠመንጃ አንስቶ በነዛ ሰዎች ላይ ሲተኩስ ምን አይነት ስሜት ቢሰማው ነው? ያንዱን ህዝብ ቅሬታና ችግር ለመቀነስ ሌላ መግደል አለበት እንዴ? ወይስ ይሄ አንድ ወጥመድ ነው ሊወጣበት የማይችል ወጥመድ? የመጨረሻው ደቂቃ ስትቀር ለምሳሌ እነዛን ሰዎች እናቶ መኮንን ሀብት ወልድ ነው የመሳሰለ ለራስ አበበ ነው የመሰሉ መሪዎች እንዴት አድርጎ ለመግደል እጩ ጸናለት? ይሄን ደሞ ስትል እንኳን ለነሱ ለራሱ ማልሳሳ ማለት ላይ ደርሳለ። ራሱንም ለመግደል ወንድሙን ራሱን ለመግደል ሁሉ ያበቃው ምን አይነት አስተሳሰብ ነው? የትምህርቱ ውጤት መጨረሻ እንዲሆን የፈለገው በምን ምክንያት ነው ብሎ ያጠያይቃል። ብዙ ያጠያይቃል ሆኖ በፍርድ እንደሚሞቱ ነበር የቀረው ውጃኔ። ፍርድ ያገኛል። ፍርድ ሳያገኙ ነው የሞቱ። ምን ልጠይቅ ይተፈልጋለት እዚህ በለ እኔ ብሶቴ ናት ንገር ብለው እውነት አለፍርድ የሞቱ ንጉስ ናቸው። አለፍርድ የተገደሉ ሰው ናቸው። ሰው ናቸውና አጥፍተውም እንደሆነ በፍርዳቸው ነበር መቀጠት ጽፋቱ ይገኛል። ለምን እንደው መስወት እንተሰሰብ ምንም አይጠቅም እኮ ሆኔ ይጠቅማ ጠቅማ በጣም ጥሩ ተጠቀመ። ተዚህ በላይ ይሄን ቤት ይተረብሻል። ምን እንጃ መስወት እናስመሳብ ዲባስ አንድ ጀነራል አበበን بنፈልገው አለ። የክብር ዘበኛ አዛዥ ነው ስልኩ አይሰራም አለ። አክሊሉም እንደፈልገው አለ። ጻፈ ትዛዝ አክሊሉ ስልኩ አይሰራም አለ። የፖሊስ ኮሚሽነሩን ኤልማ ሽበሽም ፈልገው አይሰራም አለ። ምን ሆነ አለ። እንደዚህ አይነት ነገር ሲመሰረት በትንሹ ነው የሚመሰረተውና መጀመሪያ የተነሳው ነገሌ ነው። እዛ ነገሌ ውስጥ ምግባችን ብቁ አይደለም፣ ምግባችን ጥሩ አይደለም፣ ውሃ የለንም በሚል ጥያቄ ነው። ከዛ በኋላ እቺ ናት ያስነሳችው እንትኑ እና ይሄ ምንም አይነት ኢንተለጀንስ እድገት ቢኖር የሰዎችን ፍላጎት ማቆም አይቻልም። ብዙ ጀነራሎች ይሄን ከነቀ ለማከሸፍ ብዙ ሞክረዋል። ነገር ግን ጃኖ አልተቀበለም። አንጀራ በበገመዳ ለምሳሌ አንድ ጊዜ አርተኛ ክፍለ ጦር ይደርጋ ባለ ተሰብስቦ እንትን ሲሉ ልምታ ነው ተው የኛ አትምታቸው ይመለሳሉ። ጃኑ እምነት በዛን ጊዜ ጦርነት ሌላ ነገር ሰው ህይወት እንዲጠፋም አይፈልጉም። ይሄን ነገር እንደለማቀስቀስ በለው ለሉችሉ ነበር አልተደረገ። እንደዛ ግን አዛዦች ይሄን ነገር ለማቆም ሙከራ ጠይቋቸው እንዴ አሏቸው። እና ጀነራሎቹን እንኳን ይቀርና ሚኒስትሮቹ አደጋ ላይ ከመጥወር ቆይዳቸው እንጃቸው ስጡ ብሎ ነው ተዛይ ሰጡት። ለዛደር ለሊት በጣም አንደስር የሚሆኑ ተመንጃ ወዚ ይዘው እንዲሁ አስር የበሩ ሲከፍቱ ሲደግኑብን ምን ሲሉ አደሩ። ሊነጋ ሲል ስምምነት ተደርጎ እነሱም መንግስት እርምጃ እንዳይወስድባቸው እነሱ ማለት እንደዚህ ሙቲኒ ያደረጉትን እና እኛ ነው ያዙትን። በዚያን ጊዜ ማን እንደሆነ አይታወቅም። ኦፊሰሮቹ እንትራ ማይርጋቸውን አውልቀዋል። እንዲሁ ማን እንደሆነ አይታወቅም።
ተገልብጦ መኪና ውስጥ ናቸው ነው ሲገባ እንደው ነፍሳቸው ፍልቅ በዚህ በዚህ አንገታቸው ላይ ሳጥኑ ነው መታቸው ተቆልሎ ነበር እና ሹፌሩ ደግሞ የስድስት ወር ሹፌር ነው የኢተጌ አጎት የሆኑ ራስ ገብረወት የሚባሉ እሳቸው ሞተዋል እና ለቅሶ መሄድ አለብን ብለው ነው ይዘዋቸው የመጡት አልነገሯቸውም መጡ ጃንሆይ ውጭ ቆመን እንግዲህ ሲገቡ አይሮፕላኑ ሰላምታ እንሰጣለን ሁለቱ ካፕቴኖች ገቡ ትኩር ብላ ይሆንለት ሳስደርስ ቤተ መንግስት ለቅሶ በለቅሶ ምንም አልገባኝ ጳጳሱ ቀርበው መርዶ አረዷቸው ከዛ ወጡና ፎቁ ላይ ነው እየተንጎራደዱ ነው እዚያ ቆም ያለው እንደ አጋጣሚ ጠብቅ አሽከር ሲፈልጉ የጠሩ እንደሆ ተብሎ አይ እግዜር አሉ ወደ ፈጣሪያቸው አልክድህ አሁን የምወደው ልጄን ትወስድብኝ አልክድህም ዲሲ 6 ነው አይሮፕላኑ አራት ሞተር ነው እና ሬሲፌ የምትባላለች ኢስተርን ኮስት ኦፍ ብራዚል ዛረፍ ቤንዚን ሞላን ብራዚሊያ ዋና ከተማ ሄድን ማታውኑ ትልቅ ባንኮት ነበር በጃንሆይ ክብር እዛ ላይ ተቀምጠን ሳለ በመካከሉ የሀገሩ ፕሬዚደንት ኩቢሼክ ይባላሉ ጃንሆይን ከባንኮቱ ሆል ይዘዋቸው ወጡ ቁጦሩም እኛ ሁላችንም እናቀው ይሄ ነው በቃ ጦር ሰራዊት ሊገለብጥ ነው ጃንሆይ ስለሌሉ መንግስት ሊገለብጥ ነው አሉ በቃ እንግዲህ ሁሉም እየተዘጋጀ ምን ይያለ ጦር ሰራዊት ሊወጋ ነው እንቅስቃሴ ተደረገ የጃንሆይ መንግስት ለመደቅ አዎ ለቀኛ ነበር ሃይለሰላሴ Emperor of Ethiopia once again occupies the focal point of world interest. When he arrived in Ghana early this month on a brief state visit, nothing was further from the mind than a revolution attempt in his country. Now, conspirators in his capital have tried to overthrow him. Crown Prince Asfar Wasson, who in the present coup d'etat was reported to have been made emperor in his father's place. The Crown Prince was compelled, say his friends, to obey the handful of revolutionaries and to be declared Emperor of Ethiopia. ከዛ ጃንሆይ ምንድነው ፕላኑ አሁን ሀገሩ እንደሆነ ይሆና ሽብር ላይ ነው ያለው ማለት ነው። እኛ እናንተ የሰማችሁት ብቻ ነው የምናውቀው አዲስ ነገር የሰማነው ነገር የለም። ለማንኛውም እኛ ወደ ሀገራችን መመለሳችን ነው እና ብለው ሲናገሩ ሁሉም እየሮጠ ወጣ። ሃይለሰላሴ is going back in Portland. ኋላ ከዛ ተነሳና ወደ ስንመጣ አዲስ አበባ ኮሙኒኬት አረጉ ኢንፎርሜሽን መስጠት ጀመሩ። ከዛ ኢንፎርሜሽን ሲሰጥ እነማን ናቸው ነው አሉ። መንግስቱ ነው አይ ገርማም ነው አይ ከወንድሙ ጋር አሉ። አረ ወርቅነህም አለበት አሉ። የት ወርቅነህ? ወርቅነህ ገበየሁ። እኛ ወርቅነህ? አዎ ወርቅነህ ገበየሁ። አሁልቁና እቺ በጆሮ ማዳመጡት ነው ወደ ኋላ ሄዱ። በቃ በሱ ነበር እንትን ብለው አደራ እንትን ብለው ሰጡ። ጃንሆይ ይመጣሉ በሰዓት ተባለ። በሰዓት ኢዮቤልዩ ቤተ መንግስት ሄድን። ኢዮቤልዩ ቤተ መንግስት ተቀበሏቸው። ሲመጡ እኔ ሻይ የሚያቀርቡላቸው Your Imperial Majesty, what were the aims of the rebels? ቀደም ሲል ሲንከባለል የመጡ ፕሮብሌሞች ብዙ ነበሩ። ሃይለሰላሴ ኢትዮጵያን
ወዳዲሱ ስልጣኔ ለማምጣት ህልም ነበራቸው የሚሰሩትም ግልጅነታቸው ጀምሮ ይሄንን ነው እሳቸው የትምርት ማስፋፋት ህልማቸው እና ስራቸው እየቀጠለ ሄደ ምንድነው ይሄ የፈጠረው ማሲ ኃይለ ሥላሴ አስተምረው እንደኛ ያሉ ሰዎች ከኛ በኋላ ደሞ ሌላም ትውልድ ሲመጣ ስለ ኢትዮጵያ ለውጥ መሰረታዊ የሆኑ ጥያቄዎች የሚጠይቁ ሰዎች ተፈጠሩ አጼ ኃይለ ሥላሴ ለኢትዮጵያ ያወጣሁላት የሰራሁላት ስራ በቂ ነው የሚሉ ሰዎች ብዙ ሰርተዋል ደግሞ በእውነት ግን እሳቸው ያስተማሯቸው ሰዎች ከስር ከስር እርሶ የሚሰሩት ስራ በቂ አይደለም ኢትዮጵያ ከዚህ በተሻለ ፍጥነት መሰልጠን ትችላለች እንደውም እርሶ ነው ታሁን የልማት እንቅፋት የሆኑት የሚል ትውልድ መጣ እሳቸው የፈጠሩት ትውልድ ማለት ነው ልክ 6 ሰዓት ሲሆን ችሎት ከዛ 7 ሰዓት ይመጣሉ ምሳ ይበላሉ ሁሉ ጊዜ ብቻ አንድ ማንካኑ ማንሳት ያለባቸው እንዴት ብለው አንስተው የሚመቃቸውን ለውሻቸው ጥለው ለሚመቃቸውን እንዴት ጎርሰው አሁን ለውሻቸው ምሳ በልተው ያርፋሉ ከዛ ደግሞ ሽርሽር ይካሄዳል ሽርሽር ማለት እንግዲህ ስራም ነው እሳቸው መጎብኘት ይወዳሉ ፋብሪካ ትምህርት ቤት ሐኪም ቤቶች ምን ተሰራ ምን ተደረገ አዲስ መንገድ ምን ወጣ ስለዚህ እኛም አብረን እንሄዳለን ዩኒቨርሲቲ ኮሌጅ ሆነን የመጀመሪያ ጊዜ ጋና ነጻ ሆኖ ኳሜ ንክሩማ ዩኒቨርሲቲ ኮሌጅ ሊጎበኙ ሲመጡ ናቹራል ልብሳቸውን ልብስ የመጡት ሳቅን በጣም ተማሪዎቹ እንዴት አንድ የአንድ ሀገር ፕሬዚደንት እንዲራቁቱን ሆኖ እግሩን እያሳይ በነጠላ ጫማ ይመጣል ብለን እንደው አልገባ በእውነቱ ቫሊዩ አልሰጠንም የካልቸራል ቫሊዩ የየሀገሩን እዛ ድረስ ማቹር አልሆንም ነበር ፕሮብሌማችን ለረጅም ጊዜ አይሶሌት ነበረች ኢትዮጵያ ከአፍሪካ ተለይታ ለብቻዋ ጣጣ የእሷ ችግር የራሷ ችግር ብቻ አይመስለን ነበረ እና አፍሪካ ውስጥ ከገባ ነው በ1963 አጼ ኃይለ ሥላሴ ወደ አፍሪካ ጎትተው ስላስገቡ ነው የብሪቲሽ ሶማሊላንድ ፓርላመንት አባሎች እኔ ሀረር ሲሄድ የሴኩሪቲ ማነው የደህንነት እንትን ነበርኩና መጥተው አሁን የእንትኖች የሚመክሩን እንግሊዞች ከሞቃዲሾ ጋር አንድ ሊያረጉ ግሬተር ሶማሊያ ብለው አንድ ሊያረጉ ነው ሲሆን አፋርም ይሳንም ሁሉ ቀላቅለው እኛ ይሄን አንፈልግም እርዱንና ነጻ ስንወጣ እኛ ተገንጥለን ተነላለን ጂሻቸው መጣው አዲስ አበባ ጃን ሆይ ጋር ስናቀርባቸው ሐሳባቸው ጥሩ ነው የኛ ሐሳብ ኢትዮጵያ አሁን የምትሉት የእንትና የእንግሊዝ ማይላንድ አይደለም የኢትዮጵያ ግዛት ከዚህ ነጭ አባይ ከታች የህንዱ ውቅያኖስ ነው ጥሩ አባይ እንትናችን ግን ይሄ አይደለም አላማችን የኛ አላማ በሙሉ አፍሪካ ነጻ ወጣ አፍሪካ አንድነት ልክ እንደ አሜሪካና እንደ እንትን አንድ አገር እንድትሆን ነው ያን ጊዜ ነው ኃይል አግኝተን ከነጮች ከአሁን ከበቅኝ ግዛት ከሚገዙን እንትኖች ሁሉ ነጻ ወጥተን ከብረን ራሳችንን እንችለን ምን ሄደው 96 ወር ወጭ ጉዳይ እንደገባው ለምጨም ማርያኔ አጀንዳ አድርጌ ያስኩት ምንድነው ኢትዮጵያ የበለጠ ከአፍሪካ ጋር አይደንቲፋይ የምትሆንበት መንገድ መፈለግ አለብን ነው እና ለጃንሆይ ስነግራቸው እኛ ጃንሆይ ጣሊያን ኢትዮጵያን በወረረ ጊዜ እዛ ሊግ ኦፍ ኔሽንስ ብቻውን ነበር የጮኸው የኢትዮጵያ ጥረት ምንድን ነው ያ ጊዜ እንዳይደገም Monsieur le Président, Monsieur le... Y'a bichaninette, y'a loneliness. Taklaï, monsieur, n'wokulo, asra djouné, mettao, t'a d'essayé quoi balal. Arrayé toi, t'y en des harlim. Y'ko l'agir mita kem n'agir n'o. ይሄኮ ለህዝብ ይጠቅም ነገር ነው ይሄኮ ለኢትዮጵያ የሚጠቅም ነገር ነው እንዴት እንደው ዝም ብላችሁ እንደው ባንድ ጊዜ ጠለቅ ብላችሁ ነገር ሰዓት መረምሩ ይሄንን ብድር ለማግኘት እኮ ኢትዮጵያ ስንት ድካም አርጋለች ስንት ለፍታበታለች ስንት ጊዜ ተነጋግራበታለች ይሄን ለማስፈቀር ኢትዮጵያ ስንት ገዘ ወጭ አርጋ
ሰራተኞቹን እየላከች ሚኒስትሮቹን እየላከች በብዙ ድካም የተገኘ ነው ባካቹ በጥንቃቄ ተመልከቱ ጥሎ ለመኑን አይደረግም አለ ማን መለስ መሆናቸው ካውቁ በኋላ ለጃኑ ይነግረው ደብዳቤ ተጽፎ በጣለን ደብዳቤው ምንድነው የሚለው ይሄን ነገር ለማግኘት በብዙ ድካም ያደረገው የተገኘ ነው በብዙ ልፋት የተገኘ ነው ለሀገር ጠቃሚ ነውና አስቡበት እንደገና አስተያ እዩት ብቻናት የምትል እኔ ተናግሬ ያለው ዛን ቀን በፓርላማው ቆሜ 250 ነን ፓርላማው ከኢትዮጵያ ተመረጥ ነው እስቲ ይሄንን ምክንያት አድርገን ወሬ ሰምተን አንቀበልም ከምንል ጃንሆይ በደል አድራጊነት ከመጡ ጀምሮ እስካሁን ድረስ ኢትዮጵያ ስንት ገንዘብ ተበድራለች የተበደረቱን ገንዘብ ያምጡልን ያ ገንዘብ ደግሞ ከምን ተግባር እንደዋለ ደግሞ እንጠይቃለን መጀመሪያ ብድሩስ ይምጣልን ብለን ሐሳብ አቀረብኩ ብዙዎቹም ደጋፊ አገኘሁ በድምጽ ብልጫ አለፈ በሰራት ቀን ሰርተው አመጡ ኢትዮጵያ በጌታው ቀን ይዛ እንደዚህ 300 ሚሊዮን የነበረ ባለሳሳት ወደ 750 ሚሊዮን እንደዚህ ብድር የተበደረው ያንን ስናይ ደግሞ አሁን ህዝቡ ደግሞ እሪ ያለ ይሄ ገንዘብ ምን ገባ ጃኖ ይጠሩን ሄርለ በሙሉ የእናንተ ጥያቄ ትክክል ነው በሉ አሁን በመንግስት ኪሳራ በአይሮፕላን ቢከበት በአይሮፕላን በመርከብ ቢበት በመርከብ በኪና በመኪና እናንተ ተከፋፈሉና ይሄን ብድር በተመለከተ ትምህርት ቤት የተሰራበትን ሆስፒታል የተሰራበትን ተዝርዝሮ ይሰጣችሁና ሄዳችሁ ይዩ ሄዳችሁ ተመልከቱ የተሰራው ሁሉ ሄዳችሁ ይዩ አሉና ዘዙ ስንለያይ እዚህ ስንሄድ አኪ ቤቱ ስንት ክፍል እንደተሰራ ስንት ሰራተኛ እንደተቀጠረ በትምህርት ቤቱ ስንት ተማሪ እንደያዘ ስንት ክፍል እንደያለ በፋብሪካ ቤቱ ስንት ሰራተኛ እንደያዘ ስንት ገንዘብ እንደወጣበት ይሄ ሁሉ ለቅመና መተን ገንዘቡ ይወጣውንም ያለውንም ሰራተኛም የተቀጠረው ስናይ እንዲያውም ያን ገንዘብ አልበቃ ብሎ ከኢትዮጵያ መንግስት የተሟላ እንኳን ሊበላ እንኳን ያን ህብድር የመጣውን ሊበላ የኢትዮጵያ መንግስት እየደጎመ ያሰራው ሁሉ በሂሳብ አመጣ ነው ሂደን ከይቅርታ ጋር ተቀበለናል አላችሁ አስራ አንድ ሰዓት ሲሆን ያኖይ በመኪና ይወጣሉ ከተማውን ይዞራሉ ልክ ያኖይ የሚሄዱበት ሁሉ ሰው ስለሚያውቅ አቤት ባባ አቤት አቤት ልክ ልብሱን ያወልቅና መሬት ላይ ያነጥፋል ደግሞ መሬት ላይ ሀገራችን አንድ ሰው መሬት ላይ ካነጠፋ ተራምደህ ልትችል አትሄድም መኪናው ቆመው መስኮቱ ተከፍቶ ወረቀቱ ይወስዳሉ ይሄዳሉ ከዛ እንደገና ሄደው አንዳንድ ነገሮች አነባበው ራትን ሁለት ተሩብ ይቀመጣሉ። ምን ወሰን አለው ኢትዮጵያዊ ዜጋ መሆን ትልቅ የማይገኝ ክብር ነው። ለምሳሌ ህንዶች አሜሪካን ሀገር ለመግባት 5 አመት ኮታ አለ። የነሱ ኮታ 5 አመት ወደፊት ተሞልቷል። ስለዚህ ህንድ የተባለ ሁሉ እቺ ክፍ ሴትዮ ከዛ እስክትወጣ ድረስ አማርኛውን እያጠና እያነበበ እየጻፈ ቆንጆ ጽፈት እያረገ መቶ ዜግነት ይቀበልና የኢትዮጵያ ኮታ አንድ ኢትዮጵያዊ እስከ 1966 የአሜሪካን ሬከርድ አሁንም ቼክ አድርጌያለሁ። አንድ ኢትዮጵያዊ አሜሪካን ሀገር የገባ ወይም ገብቶ የነበረ ተማሪ እዛ መኖር ያስጡኝ ብሎ የተቀመጠ የለም። አንድ የርሻን ውጤት ለሚድል ኢስት ለመሸጥ ለዩሮፓ አይደለም ለሚድል ኢስት ለመሸጥ እንችላለን ለጃፓን ለመሸጥ እንችላለን ከዚያ ነው ኢትዮጵያ ገብ የሚገኘው እንጂ ከሌላ ወርቅ የለንም ዘይት የለንም ጋስ የለንም በዶማ በመፈር አርሰን ምን ጊዜም ራሳችን እንችልና ለውጭ ተመሸጥ አንችልምና የኢትዮጵያ እርሻ መካናይዝ ማድረግ አለብን እና በሳቸው ጊዜ ብዙ ትልቅ እርሻም የመንግስት እርሻዎች ተጀመሩት አዋሳ እንግዲህ ነው አባድሬ ተጀመረው ጊዜ ነው ትልቅ እርሻዎች ተጀመሩት ኦማራ እንኳን ጀምረዋል ታቱ ኢንሼቲቭ ነው ያን ቴክኖሎጂው አሁን የእርሻው ልማት በጣም ከፍ ያለ ሲሄድ የመሬት ይዞታው ሲስተም ስላልተለወጠ ብዙ ችግር ተፈጠረ ብዙ ሰዎች ተፈናቀሉ በተለይ አሩሲ ላይ ስንትና ስንት ሰው ነው እንት ያለው ችግርም አለ ችግሩን ለመፍታት ግን በስርዓቱ መሆን ነበረበት ምናልባት ቀለማስላሴ ድሮ የነበሩት ተራማጅ የነበሩት ርስት ላይ በሚመጣበት ጊዜ ደግሞ
በሌሎቹ በኩል የሚመጣ ባለማሎቻቸው የሚመጣ መከራ አለ፣ ያማገራዘብ አለ። ጠዋት የመከሩትን ከሰዓት በኋላ ይለውጡታል። ሚኒስትሮ ምክር ቤት የወሰነውን እዛ ሄደ ይለውጡታል። የመሬት ሚኒስትር ለምሳሌ ህጉን ወስዶ ፓርላማ በሚከራከርበት ጊዜ ባለሟሎች በጎን ሄደው የለም ይሄ ምክር አይበጅም ብለው ከምክር ቤቱ እንዲወጣ ይደረጋል። ለምን ነው እንግዲህ እኛ የምንለው የነበረው? ቢደረግ ኖሮ ቀዳማዊ ኃይለ መንግስት መጨረሻ ላይ መንግስቱ ሲመጡ ምንድን ነው የሚተችባቸው የነበረው? ትችት ትልቁ እኮ የመሬት ጉዳይ ነው። ያ ነገር ቢስተካከል ይችሉም ነበረ፣ ቢስተካከል ይሄ ነገር ባልመጣ ነበረ። ግን አማካሪው ብዙ ነው፣ ባለጥቅሙ ብዙ ነው፣ እድሜም መጥቶባቸዋል። አንዲት ሴት ወይዘሮ ነበሩ፣ የባላባት ልጅ ናቸው። እንዲሁ የመሬት አበል ጉዳይ ተነስቶ አልፎ አልፎ ይልቅ ካበሉ ለምን ባለርስት አይሆንም ገበሬው ብለን ስንተች እኛ ይናደድ ያሉ መሳፍንትና መኳንንቱ ይናደዱና ይች ሴትዮ የራስ ማነት ልጅ ናቸው ተነስተው እንዴ እናንተ እኮ አታውቁትም እንጂ መሬት እኮ እንዲሁ የተገኘች አይደለችም። የእኛ አያት ቅድመ አያቶች እኮ አጥንታቸውን ከስክሰው ደማቸውን አፍሰው ዘምተው እኮ ያቆዩን እንጂ እንዲሁ መሬት እኮ ተሰጠን አይደለም ብለው ይተቻሉ። ኋላ ምናልባት ሰምታችሁ ይሆናል ሻለቃ አድማሴ ዘለቀ የሚባል አማካሪ ነበር። እሱ ምን ይላቸዋል? አይሜቴ ይህን ዘፈነውን ዛሬም አልተውትም። አጥንቱን የከሰከሰው ደሙን ያፈሰሰው ህዝቡ ነው እንጂ የእናንተማ አባቶች የእናንተማ አያት ቅድመ አያቶች ጦር ሜዳም አይተው ያውቁም። ዘመቻ ብለው ያዛሉ፣ ሰራዊቱ ተነስቶ ይዘምታል። እሳቸው ግን አረንጓዴ ድንኳን ውስጥ ሆነው ጠጅ እየጠጡ እጭን ገረዳቸው ጋር ይላፉ ነበር እንጂ አንድም ጊዜ ጦርነት አላዩ። ደሙ የፈሰሰው የዚህ ድሃው ነው የዘማቹ ግን ሲመለሱ አጥንታችን ተከስክሷል፣ ደማችን ፈሷል እያላችሁ ያንን ደሞ የፈሰሰውን ቀምታችሁ በኃይል ብቻ ይዛችሁታል። ወጣቱ ደግሞ በዚህም ጊዜ መሀል ላይ ደግሞ አዲስ ኃይል ሆኖ በሚመጣበት ጊዜ እርሱ ደግሞ የሀገሩን ሁናቴ አውቆ በሀገሩ ችግር ላይ ለሀገሩ ችግር መፍትሄ ለማምጣት የሚያስበው አመለካከት ሌላ ነው። መሬት ላራሹ ነው የሚለው። ይሄ በዛን ጊዜ ብዙዎች ባለርስት ሆነው ይዘዋል የሚባሉት የተወሰኑ ናቸው። የተወሰነ ሁኔታ ነው፣ ግን መላው የኢትዮጵያ ችግርም አልነበረም። ቀዳማዊ ኃይለሥላሴ ቢፈልጉ ይህም መፍታት ይችሉ ነበር፣ አልፈቱትም። አንዱ እንግዲህ የሚተቸው በሳቸው መንግስት ላይ ይህን ሊፈቱ ሲችሉ አልፈቱትም። ስለምን? ራሳቸው ባለርስት ናቸው። ማክለማራ ጋር ሄድን፣ በአጠቃላይ አስረዳን። ማክለማራ ስልክ አነሳ። በስድስት ወር ውስጥ ለቦርድ እንዲቀርብ ብሎ ትእዛዝ ሰጠ። አስታውሳለሁ። ይህ ፊንጫ ወለጋ ያለው እሱ በሚሰራበት ጊዜ ከዓለም ባንክ 60 ሚሊዮን ብር ተፈቀደ። 60 ሚሊዮን ብር ተፈቅዶ ይህን እንድናሳልፍ መጀመሪያ ብድር ሲመጣ መምሪያ ነው የሚቀርበው፣ የህዝብ እንደራሴዎች ነው የምንቀርበው፣ መወሰኛም አይቀርብም። ቀረበል ሲቀርብ ምን የሚሉ ጃኖ የጠላቶች ኮይዛን ዜ ኳሉ በእሳቸው በዘመን የእሳቸው ሽማምንቶች እሳቸው የሾሟቸው እኔ አሁን አንዱ ባለስልጣን መጥቶ አነጋግሮኛል። ይሄ ገንዘብ ተግባር ላይ አይውልም፣ ጃንሆይ ከሚኒስትሮቻቸው ጋር ተካፍለው ነው የሚበሉት፣ አትቀበሉት ብሎ መጥተው ለሊት ለሊት እየመጡ ነገሩናል። እኛ ገና ህባል ሀገር ተመርጠን የመጣንን ሁሉ ነገር ያበረግገናል፣ ጠለቅ ብለን አላወቅንም። እውነት መስሎን አንቀበለውም አለ። አንቀበለው ሲል ጠቅላይ ሚኒስትሩን ወክሎ አስረጅ ሆኖ የመጣው ታደሰ ያይቆ ይባላል። እረ ጌቶቼ እንደዚህ አይደለም። ይህ እኮ ለሀገር የሚጠቅም ነገር ነው። ይህ እኮ ለህዝብ የሚጠቅም ነገር ነው። ይህ እኮ ለኢትዮጵያ የሚጠቅም ነገር ነው። እንዴት እንዲያው ዝም ብላችሁ እንዲያው በአንድ ጊዜ ጠለቅ ብላችሁ ነገሩ ሳትመረምሩ? ይህንን ብድር ለማግኘት እኮ ኢትዮጵያ ስንት ድካም አድርጋለች፣ ስንት ለፍታበታለች፣ ስንት ጊዜ ተነጋግራበታለች። ይህን ለማስፈቀድ ኢትዮጵያ ስንት ገንዘብ ወጪ አድርጋ ሰራተኞቿን እየላከች ሚኒስትሮቹን እየላከች በብዙ ድካም የተገኘ ነው። ባካችሁ በጥንቃቄ ተመልከቱ ትሎ ለመኑን። አይደረግም አለ። ማንም መለስ መሆናቸውን ካወቁ በኋላ ለጃንሆይ ነግረው ደብዳቤ ተጽፎ መጣለን። ደብዳቤው ምንድን ነው የሚለው? ይህን ነገር ለማግኘት በብዙ ድካም ያደረግ የተገኘ ነው፣ በብዙ ልፋት የተገኘ ነው። ለሀገር ጠቃሚ ነው እና አስቡበት፣ እንደገና እስቲ እዩት ብጭናት የምትለው እኔ ተናግሬያለሁ። የዛን ቀን በፓርላማው ቆሜ 250 ነን ፓርላማው ከኢትዮጵያ የተመረጥ ነው። እስቲ ይህንን ምክንያት አድርገን ወሬ ሰምተን አንቀበልም ከምንል ጃንሆይ በድል አድራጊነት ከመጡ ጀምሮ እስካሁን ድረስ ኢትዮጵያ ስንት ገንዘብ ተበድራለች? የተበደረቱን ገንዘብ ያምጡልን። ያ ገንዘብ ደግሞ ከምን ተግባር እንደዋለ ደግሞ እንጠይቃለን። መጀመሪያ ብድር ውስጥ ይምጣልን ብለን ሀሳብ አቀረብኩ። ብዙዎቹም ደጋፊ አገኘሁ።
በድምጽ ብልጫ አለፈ በሰራት ቀን ሰርተው አመጡ ኢትዮጵያ በጌታው ቀን ይዛ ነዚህ 300 ሚሊዮን የነበረ ባለሳሳት ወደ 750 ሚሊዮን እንደዚህ ብድር የተበደረው ያንን ስናይ ደግሞ አሁን ህዝቡ ደግሞ እሪ ያለ ይሄ ገዘበ ምን ገባ ጃኑ ይጠሩነ ሄርለ በሙሉ የእናንተ ጥያቄ ትክክል ነው በሉ አሁን በመንግስት ኪሳራ በአይሮፕላን ቢከበት በአይሮፕላን በመርከብ ቢከበት በመርከብ በኪና ቢከበት በመኪና እናንተ ተከፋፈሉና ይሄን ብድር በተመለከተ ትምርት ቤት የተሰራበትን ሆስፒታል የተሰራበትን ተዝርዝሮ ይሰጣችሁና ሄዳችሁ ይዩ ሄዳችሁ ተመልከቱ የተሰራው ሁሉ ሄዳችሁ ይዩ አሉና ዘዙ ስንለያይ እዚህ ስንሄድ አኪ ቤቱ ስንት ክፍል እንደተሰራ ስንት ሰራተኛ እንደተቀጠረ በትምርት ቤቱ ስንት ተማሪ እንደያዘ ስንት ክፍል እንደያለ በፋብሪካ ቤቱ ስንት ሰራተኛ እንደያዘ ስንት ገንዘብ እንደወጣበት ይሄ ሁሉ ለቅመና አመተናል ለቅመና አመተን ገንዘቡ ይወጣውንም ያለውንም የሰራተኛም የተቀጠረው ስናይ እንዲያውም ያን ገንዘብ አልበቃ ብሎ ከኢትዮጵያ መንግስት የተሟላ እንኳን ሊበላ እንኳን ያን ህብድር የመጣውን ሊበላ የኢትዮጵያ መንግስት እየደጎመ ያሰራው ሁሉ በሂሳብ አመጣ ነው ሂደን ከይቅርታ ጋር ተቀበለናል አላችሁ አስራ አንድ ሰዓት ሲሆን ያኔ በመኪና ይወጣሉ ከተማውን ይዞራሉ ልክ ያኔ የሚሄዱበት ሁሉ ሰው ስለሚያገ አቤት ባባ አቤት አቤት ልክ ልብሱ ያልቀና መሬት ላይ አንጠፋ ደግሞ መሬት ላይ ሀገራችን አንድ ሰው መሬት ላይ ካንጠፋ ተራምደህ ልትችል አትሄድም መኪናው ቆመው መስኮቱ ተከፍቶ ወረቀቱ ይወጣል ይሄዳሉ ከዛ እንደገና ሄደው አንዳንድ ነገሮች አነባበው ራትም ሁለት ሩብ ይቀመጣል ምን ወሰን አለው ኢትዮጵያዊ ዜጋ መሆን ትልቅ የማይገኝ ክብር ነው ለምሳሌ ህንዶች አሜሪካን ሀገር ለመግባት 5 አመት ኮታ አለ የነሱ ኮታ 5 አመት ወደፊት ተሞልቷል ስለዚህ ህንድ የተባለ ሁሉ እቺ ክፍ ሴትዮ ከዛ እስክትወጣ ድረስ አማርኛውን እያጠና እያነበበ እየጻፈ ቆንጆ ጽፈት እያረገ መቶ ዜግነት ይቀበልና የኢትዮጵያ ኮታ አንድ ኢትዮጵያዊ እስከ 1966 የአሜሪካን ሬከርድ አሁንም ቼክ አድርጌያለሁ አንድ ኢትዮጵያዊ አሜሪካን ሀገር የገባ ወይም ገብቶ የነበረ ተማሪ እዛ መኖር ያስጡኝ ብሎ የተቀመጠ የለም አንድ የርሻን ውጤት ለሚድል ኢስት ለመሸጥ ለዩሮፓ አይደለም ለሚድል ኢስት ለመሸጥ እንችላለን ለጃፓን ለመሸጥ እንችላለን ከዚያ ነው ኢትዮጵያ ገብ የሚገኘው እንጂ ከሌላ ወርቅ የለንም ዘይት የለንም ጋስ የለንም በዶማ በመፈር አርሰን ምን ጊዜም ራሳችንን ልንችልና ለውጭ ለመሸጥ አንችልምና የኢትዮጵያን እርሻ መካናይዝ ማድረግ አለብን እና በሳቸው ጊዜ ብዙ ትልቅ እርሻም የመንግስት እርሻዎች ተጀመሩት አዋሳ ያን ጊዜ ነው አባድሬ ተጀመረ ያን ጊዜ ነው ትልቅ ትልቅ እርሻዎች ተጀመሩት ኦማራ እንኳን ጀምረዋል ታቱ ኢንማኒሽቲቭ ነው ያን ቴክኖሎጂው አሁን የእርሻው ልማት በጣም ከፍ እያለ ሲሄድ የመሬት ይዞታው ሲስተም ስላልተለወጠ ብዙ ችግር ተፈጠረ ብዙ ሰዎች ተፈናቀሉ በተለይ አሩሲ ላይ ስንትና ስንት ሰው ነው እንትን ያለው ችግርም አለ ችግሩን ለመፍታት ግን በስርዓቱ መሆን ነበረበት ምናልባት ቀለማስላሴ ድሮ የነበሩት ተራማጅ የነበሩት ርስት ላይ በሚመጣበት ጊዜ ደግሞ በሌሎቹ በኩል የሚመጣ ባለማሎቻቸው የሚመጣ መከር አለ ያማገናዘብ አለ ጠዋት የመከሩትን ከሰዓት በኋላ ይለውጡታል ሚኒስትሮች ምክር ቤት የወሰነውን እዛ ሄደ ይለውጡታል የመሬት ሚኒስትር ለምሳሌ ህጉን ወስዶ ፓርላማ በሚከራከርበት ጊዜ ባለማሎች በጎን ሄደው የለም ይሄ ምክር አይበጅም ብለው ከምክር ቤቱ እንዲወጣ ይደረጋ ለምን ነው እንግዲኛ ምን ለነበረው ቢደረግ ኖሮ ቀለማስላሴ መንግስት ኃይለ መንግስት መጨረሻ ላይ መንግስቱ ሲመጡ ምንድነው የሚተችባቸው የነበረው ትችት ትልቁ እኮ የመሬት ጉዳይ ነው ያ ነገር ቢስተካከል ይችሉም ነበር ቢስተካከል ይሄ ነገር ባልመጣ ነበር ግንማ ካሪው ብዙ ነው ባለጥቅሙ ብዙ ነው እድሜም መጥቶባቸዋል አንዲት ሴት ወይዘሮ ነበሩ ይባላባት ልጅ ናቸው እንዲሁ የመሬት አበል ጉዳይ ተነስተው አልፎ አልፎ ይልቅ ካበሉ ለምን
ባለርስታይ ሆነም ገበሬው ብለን ስንተቸኛ ይናደር ያሉ እንደ መሳፍንትና መኳንንት ይናደሩና እች ሴትዮ የራስ ማንት ልጅ ልጅ ናቸው ተነስተው እንዴ እናንተ እኮ አታውቁትም እንጂ መሬት እኮ እንዱሁ የተገኘች አይደለችም የኛ ያት ቅድማያቶች እኮ አጥንታቸውን ከስክሰው ደማቸውን አፍሰው ዘምተው እኮ ያቆዩን እንጂ እንዱሁ መሬት እኮ ተሰጠን አይደለም ብለው ይተቻሉ ኋላ ምናልባት ሰምታችሁ ይሆናል ሻለቃ አድማሴ ዘለቀ የሚባል አማካሪ ነበር እሱ ምን ይላቸዋል አይሜቴ ይህንን ይህን ዘፈነውን ዛሬም አልተውትም አጥንቱን የከሰከሰው ደሙን ያፈሰሰው ህዝቡ ነው እንጂ የእናንተማ አባቶች የእናንተማ አያት ቅድመ አያቶች ጦር ሜዳም አይተው ያውቁም ዘመቻ ብለው ያዛሉ ሰራዊት ተነስቶ ይዘምታል እሳቸው ግን አረንጓዴ ድንኳን ውስጥ ሆነው ጠጅ እየጠጡ እጭን ገረዳቸው ጋር ይላፉ ነበር እንጂ አንድም ጊዜ ጦርነት አላዩም ደሙ የፈሰሰው የዘሄድ ያው ነው የዘማቹ ግን ሲመለሱ አጥንታችን ተከስክሷል ደማችን ፈሷል እያላችሁ ያንን ደሙ የፈሰሰውን ቀምታችሁ በኃይል ብቻ ይዛችሁታል ወጣቱ ደግሞ በዚህም ጊዜ መሃል ላይ ደግሞ አዲስ ኃይል ሆኖ በሚመጣበት ጊዜ እርሱ ደግሞ ያገሩን ሁናቴ አውቆ ባገሩ ችግር ላይ ላገሩ ችግር መፍትሄ ለማምጣት የሚያስበው አመለካከት ሌላ ነው መሬት ላራሹ ነው የሚለው ይሄ በዛን ጊዜ ብዙዎች ባለርስት ሆነው ይዘዋል የሚባሉት የተወሰኑ ናቸው የተወሰነው ሁኔታ ነው ግን መላው የኢትዮጵያ ችግርም አልነበረም ቀረባስላሴ ቢፈልጉ ይሄን መፍታት ይችሉ ነበር አልፈቱትም አንዱ እንግዲህ የሚተቸው በሳቸው መንግስት ላይ ይሄን ሊፈቱ ሲችሉ አልፈቱትም ስለምን ራሳቸው ባለርስት ናቸው አንድ ጀነራል አበበን ብንፈልገው አለ የክብር ዘበኛ አዛዥ ነው ስልኩ አይሰራም አለ አክሊሉም ደፈልገው አለ ጻፊ ትዛዝ አክሊሉ ስልኩ አይሰራም አለ ይላሉ የፖሊስ ኮሚሽነሩን ይልማ ሽመሽም ፈልገው አይሰራም አለ ምን ሆነ አላሉ እንደዚህ አይነት ነገር ሲመሰረት በትንሹ ነው የሚመሰረተው እና መጀመሪያ የተነሳው ነገሌ ነው እዛ ነገሌ ውስጥ ምግባችን ብቁ አይደለም ምግባችን ጥሩ አይደለም ውሃ የለንም በሚል ጥያቄ ነው ከዛ በኋላ እቺ ናት ያስነሳችው እንትኑ እና ይሄ ምንም አይነት ኢንተለጀንስ እድገት ቢኖር የሰዎችን ፍላጎት ማቆም አይቻልም ብዙ ጀነራሎች ይሄን ከነቀ ለማከሸፍ ብዙ ሞክረዋል ነገር ግን ጃኖ አልተቀበለም አሁን ጀነራል አበበ ገመዳ ለምሳሌ አንድ ጊዜ አራተኛ ክፍለ ጦር የደርጋ ባለ ተሰብስቦ እንትን ሲሉ ልምታ ነው ተው የኛ አትምታቸው ይመለሳሉ ጃኑ እምነት በዛን ጊዜ ጦርነት ሌላ ነገር ሰው ህይወት እንዲጠፋም አይፈልጉም ይሄን ነገር እንደለማቀስቀስ በለው ለሉሽሉ ነበር አልተደረገ እንደዛ ግን አዛዦች ይሄን ነገር ለማቆም ሙከራ ጠይቋቸው እንዴ አሏቸው እና ጀነራሎቹ እንኳን ይቀርና ሚኒስትሮቹ አደጋ ላይ ከመጥወርቁ ሄዳቸው እጃቸው ስጡ ብሎ ነው ተዛይ ሰጡት ለዛደር ሌሊት በጣም አንደስር የሚሆኑ ተመንጃው ዚይዘው እንዲሁ አስሬ በሩ ሲከፍቱ ሲደግኑብን ምን ሲሉ አደሩ ሊነጋ ሲል ስምነት ተደርጎ እነሱም መንግስት እርምጃ እንዳይወስድባቸው እነሱ ማለት እነዚህ ሙቲኒ ያደረጉትን እና እኛ ነው ያዙትን በዚያን ጊዜ ማን እንደሆነ አይታወቅም ኦፊሰሮቹ እንትራ ማይርጋቸውን አውልቀዋል እንዲሁ ማን እንደሆነ አይታወቅም እና እነሱን መንግስት ምንም እርምጃ እንዳይወስድባቸው እኛን ደግሞ ለንጉሰ ነገስቱ ወስደው ጧት እንዲያስረክቡን እና ጧት ያስረክቡን ወታደሮቹም እዛ ሄዱ እዛ ስንገባ በሙሉ አገረገዥዎቹ ከጃንሆይ ጋር ቆመዋል